ጤና ይስጥልን ተመልካቾቻችን፣ ከአስራት ቴሌቪዥን የዕለቱ ውይይታችን ጀምሯል። እንግዲህ በዛሬው ውይይታችን ሰሞኑን በተፈጠረው ችግር ላይ እየተወያየን እንቆያለን ማለት ነው። እንግዲህ እንግዳዬ አቶ ዘፋንያ አለሙ ይባላሉ። አቶ ዘፋንያ እንግዲህ ለፖለቲካው ቅርብ ናቸው፣ እንደዚሁም ደግሞ ጠበቃና የህግ አማካሪ ናቸው። ከእርሳቸው ጋር የተለያዩ ጉዳዮችን እያነሳን አብረን እንቆያለን ማለት ነው። ተከታተሉን። አቶ ዘፋንያ በጣም ነው የማመሰግነው። መልካም። እንግዲህ ሰሞኑን ያው የተፈጠረው ችግር ይታወቃል፣ በባህር ዳር እንደዚሁም ደግሞ በአዲስ አበባ ማለት ነው። እስኪ እርስዎ እንዴት አዩት ከሚለው እንጀምር። አመሰግናለሁ። ያው በዚህ ወቅታዊ ጉዳይ መነጋገራችን በጣም ትልቅ ነገር ነው። እንደተባለው በመጀመሪያ ደረጃ ያው በአማራ መንግስት ዋና ከተማ ባህር ዳር፣ እዚህም በፌዴራሉ ዋና ከተማ አዲስ አበባ ላይ እጅግ አሳዛኝ ድርጊት ተፈጽሟል። በዚህ አጋጣሚ በተፈጠረው አሳዛኝ ድርጊት ምክንያት በደረሰው ከፍተኛ ጥፋት ወይም ደግሞ ጉዳት ለተጎጂ ቤተሰቦች፣ ለትግራይ ህዝብ፣ ለአማራ ህዝብ እንዲሁም ለመላው የኢትዮጵያ ህዝብ ከልብ የመነጨ መጽናናትን እመኛለሁ። የሀዘን ዳርቻ እንዲያደርግልንም እመኛለሁ። በዚህ አሳዛኝ ድርጊት ባልተገባ ምክንያት ህይወታቸውን ላጡ ወንድሞቻችንም ነፍሳቸውን በአጸደ ገነት እንዲያኖርልን ያኖርልን እላለሁ። እንደተባለው በባህር ዳርም በአዲስ አበባም የደረሰው ጉዳት እጅግ አሳዛኝ ነው። በዚህ አሳዛኝ ጉዳትም ትልልቅ አማራ በአማራ ዋና ከተማ ባህር ዳር ላይ ከፍተኛ የመንግስት ባለስልጣናት በተለይ የክልሉ ርዕሰ መስተዳደርን ጨምሮ ታላላቅ ሰዎችን አጥተናል። ከዚህ በፌዴራሉ ደግሞ የሀገሪቱ ጦር ጠቅላይ ኤታማዦር ሹምን እና ጓደኛቸውን ጨምሮ ታላላቅ ሰዎችን ያጣ ነው። ስለዚህ በሀገር ደረጃም ሆነ በአማራ መንግስት ደረጃ ስናየው ጉዳቱ በጣም ከፍተኛ ነው፣ አሳዛኝ ነው፣ ትልቅ ጉዳት ያስከተለ ነው ብዬ ነው የማስበው። ይህም ደግሞ ምናልባት በአማራ ለብቻው ሊታይ ይችላል፣ በፌዴራል ደረጃ ለብቻው ሊታይ ይችላል። በጥቅሉ ሲታይ ግን በአሁን የተፈጠረው ነገር ትልቅ ድባብ የፈጠረ ትልቅ ሀዘን የፈጠረና ህዝብንም ያደናገጠ ነው ብዬ ነው የምገልጸው። መልካም። እንግዲህ በተለይ በአማራ በባህር ዳር እንግዲህ ቅድም እርስዎም እንዳሉት ትልልቅ ባለስልጣናት የባለስልጣናት ህይወት ነው እና የተቀጠፈው። በተለይ የህዝቡን ጨዋነት እንዴት ነው ያዩት? ህዝቡ እንግዲህ በተረጋጋ በሰከነ መንገድ ነበር እንግዲህ ሁኔታውን ተቀብሎ እስከ ቀብር ስነ ስርዓታቸው ድረስ እንግዲህ ጨዋነቱን ያሳየው እና እንዴት አዩት ይሄንን? በጣም ትልቅ ነገር ነው ይሄ ማለት። በተደጋጋሚ የአማራ ህዝብ አስተዋይነቱ፣ ሚዛናዊነቱ ሁል ጊዜ ችግር ሲገጥመው ምራቁን ዋጥ አመቱን ክትት አድርጎ በአንድ ልብ እየመከረ በአንድ አፍ እየተናገረ ችግሮችን የመወጣት ሰፊ ልምድ ያለው ህዝብ ነው። በዚህ አጋጣሚ ከሺህ ዓመታት በፊት ማንነቱን ገንብቶ የጨረሰ ትልቅ ህዝብ ነው። ትልቅ የሚያደርገው ደግሞ እንዲህ ችግሮች በሚፈጠሩበት ጊዜ ችግሮችን በአስተዋይነት፣ በሚዛናዊነት፣ በትልቅነት በማየት ያሳየው ጨዋነት ከህዝቡ የሚጠበቅ ነው ማለት ይቻላል። መሪው ተገድሎበት መሪውን ያክል አጥቶ ሌሎች ከፍተኛ አመራሮቹን አጥቶ ተደናግጦ በተለያየ መንገድ ወደ ሌላ አላስፈላጊ ነገር ሳይሄድ ነገሮችን በሰከነና በአስተዋይነት መንገድ አይቶ እስከ ቀብር ስነ ስርዓቱ ድረስ የቀብር ሽኝቱን ድረስ በጨዋነትና በታላቅነት ማድረጉ በጣም የሚያኮራ ነገ ከነገ በኋላም የገጠሙትን ችግሮች በዚሁ መንገድ እንደሚወጣው ታላቅነቱን እንደሚያስመሰክር ያሳየበት ነው የማስበው። ምክንያቱም የአንድ ህዝብ ትልቅነት የሚመዘነው በደስታ ቀን አይደለም። የአንድ ህዝብ ታላቅነት የሚታየው በደላው ጊዜ አይደለም። ችግር በገጠመው ጊዜ እነዛን ችግሮች የሚወጣበት፣ እነዛን ችግሮች አሸንፎ ወደ መደበኛው ህይወቱ የሚመለስበት በጣም መሰረታዊ ነው። በዓለም ደረጃም ሲታይ የህዝብ ታላቅነት መለኪያው ችግሮች ሲገጥሙ ችግሮችን የሚወጣበት ችግሮችን ወደ ነበረበት የሚመስልበት ትልቅ ነገር ነው። ስለዚህ በአማራ ርዕሰ ከተማ ባህር ዳር ላይ የደረሰው ጉዳት እጅግ ከፍተኛ ነው።
አራት ከፍተኛ አመራሮችን ያጣው በተለይ ከአንዱ ቢሮ ላይ ሶስት ከፍተኛ አመራሮችን በጥይት ተመተው ነው ህይወታቸው ያለፈው። በዛ ላይ ህዝብ ወደ ስሜት አልገባም። ነገሮችን በሰከነ መንገድ አይቷቸዋል። ነገሮችን ባርቆ አስተዋይነት አይቷቸዋል። ይሄ የህዝቡን ታላቅነት ነው የሚያመለክተው። አማራ አስተዋይ ነው። አማራ ታላቅ ህዝብ ነው። አማራ ነገሮችን በስርዓት መመራት ህግና ስርዓትን ያከብራል። በተደጋጋሚ እንደሚባለው በፍርድ ከሄደችው በቅሎዬ ያለ ፍርድ ሄደችው ዶሬ ብሎ የሚያምን ትቆረቁረንኛለች የሚያምን ሁሉ ጊዜ ህግና ስርዓትን ከፈጣሪው ቀጥሎ የሚያይ ትልቅ ህዝብ ነው። በዚህ መንገድ ስርዓቱን ተከትሎ ቀብሩን አስፈጽሞ ወደየመጣበት እስኪመለስ ድረስ ያሳየው ጨዋነት በጣም ትልቅ ነው። ነገ ከነገ በኋላም የገጠሙትን ችግሮች በዚሁ መንገድ እንደሚወጣቸው እርግጠኛ አርጓል። የአማራውን ብቻ ሳይሆን የአማራ ልጆችን ብቻ ሳይሆን መላው ኢትዮጵያ ህዝብን ያኮራ በሰከነ መንገድ ያየበት መንገድ ትልቅ ነው ብዬ ነው ማስበው። መልካም። እንግዲህ ከሁኔታው ከክስተቱ ጋር ወይም ከችግሩ ጋር ተያይዞ እንግዲህ በፌዴራል መንግስት እንግዲህ አጠቃላይ በመንግስት በኩል ማለት እንችላለን እየተሰጡ ያሉ መረጃዎች እንግዲህ እስካሁን ከአንድ አቅጣጫ ብቻ ነው መረጃው እየተሰጠ ያለውና እንዴት ነው የሚያዋቸው? እየወጡ ያሉ በመንግስት በኩል ብቻ እየወጡ ያሉ መረጃዎችን እስኪ እንዴት ነው ተአማኝነታቸው? እስከምን ድረስ ነው ብለው ያስባሉ? እንግዲህ መረጃ እንደተባለው መረጃ በተለያየ መንገድ ይሰጣል። ህዝብ የማወቅ መብት አለው። የመጀመሪያው ትልቁ ነገር እያንዳንዱ በዚህ ሀገር ላይ ስለሚሆነው ነገር በየደቂቃው፣ በየሰዓቱ፣ በየሰከንድ፣ በእያንዳንዱ ኩነት ላይ ህዝብ የማወቅ መብት አለው። የማወቅ መብቱን ደግሞ በመጀመሪያ ወክሎ ያስተዳድረኛል ካለው መንግስት ነው። መንግስት ግዴታ አለበት ትክክለኛውን አሳማኝ የሆነውን በማስረጃ የተረጋገጠ መረጃ ለህዝቡ መስጠት ይጠበቅበታል። ሌሎች የመረጃ ምንጮችም ካሉ እነዛን የመረጃ ምንጮች ተጠቅሞ ህዝቡ የማግኘት መብት አለው። ምናልባት የመረጃ ምንጩ አሁን እንደተባለው ከአንድ አቅጣጫ ሲፈስ በተለያየ መንገድ መንግስት በተለያየ መንገድ የሚሰጣቸውን መግለጫዎች ህዝቡን በትክክል ሊያሳምኑ የሚችሉ በማስረጃ የተረጋገጡ ህዝቡን ወደ ተረጋጋ መንገድ ሊመልስ የሚችል የተፈጠሩ ሁኔታዎችም በትክክል ስለመፈጠራቸው ማረጋገጫ እየሰጠ ማለፍ ያለበት ይመስለኛል። ምናልባት መንግስት የሚባለው እሱ የሚቆጣጠራቸው መገናኛ ብዙሀን አሉ፣ እሱ የሚቆጣጠራቸው የህትመት ሚዲያዎች አሉ፣ የኤሌክትሮኒክስ ሚዲያዎች አሉ፣ ሌሎችም ሚዲያዎች አሉ። በነዛ አማካኝነት የሚሰጡት መረጃዎች ሙሉ በሙሉ ታማኝነትን ያተረፉ መሆን መቻል አለባቸው። ምናልባት ከመንግስት የሚሰጡ መረጃዎች ህዝቡ የማያምናቸው ከሆነ አደገኛ ነው የሚሆነው። የሚሰጡ መረጃዎች ወቅታዊ መሆን መቻል አለባቸው። እነዛ መረጃዎች ደግሞ ከተፈጠረው ነገር ጋር ግንኙነት ያላቸውና ህዝቡን ሊያሳምኑ መሆን መቻል አለባቸው። እንደተባለው አንዳንድ መረጃዎች በጣም የሚጮሁ መረጃዎች አሉ። በተለይ በመገናኛ ብዙሀን የሚሰጡ መረጃዎች ፍረጃንም መሰረት ያደረጉ አጠቃላይ ድምዳሜ ላይ የተደረሰባቸው መረጃዎች ሲለቀቁ እናያለን። በነገራችን ላይ እዚያ ላይ ትልቁ ችግር በመገናኛ ብዙሀንና በሌሎች አካላት የሚሰጡ ሁል ጊዜ እዚህ ሀገር በተደጋጋሚ እንደሚባለው ኢትዮጵያ ውስጥ ራሱን የቻለ ጠንካራ የሆነ አገልጋይ የሆነ እውነትን የሚናገር ህዝብን መርዳት የሚችል ሚዲያ ላይ ማቋቋም አልደረስንም ገና። በቀጥታ ከአንድ አካል የተሰጠውን መረጃ እንዳለ ማስጮህ ነው። ይሄ ተገቢ አይደለም። መገናኛ ብዙሀን ሁል ጊዜ ለአንድ ህዝብ፣ ለቆምለት ህዝብ መንግስት የሚሰጣቸው መረጃዎች በትክክል አገልጋይነትን ማሳየት መቻል አለባቸው። ሲያገለግሉ በዚህ ህዝብ መካከል መንግስት ህዝብ አቋቁሞታል። በመንግስትና በህዝብ መካከል ያለውን ግንኙነት ፍንትው አድርጎ ሊያሳይ በሚችል መንገድ ማሳየት አለባቸው። አለበለዚያ ግን አንዳንድ የዚህ ሀገር ሚዲያዎች ምንድን ናቸው? አብዛኛዎቹ ልቅሶ ደራሽ ወይም አሞጋሽ ሆነው የሚታያቸው ከአንድ ወገን የሰጣቸው መረጃ ብቻ እንዳለ የሚያስተላልፏሉ። ስለዚህ መረጃዎቹ በማስረጃዎች ህዝቡ እንዲወስን የሚያደርጉ ነው መሆን ያለባቸው እንጂ ወስኖ ይሄ ሆኗል ብሎ አይደለም። መገናኛ ብዙሀን በተለይ ማስተላለፍ ያለባቸው መረጃ ህዝቡ ውሳኔ ላይ እንዲደርስ በነዛ መረጃዎች ላይ ተመርኩዞ ትክክለኛውን እንዲያውቅ ነው ማድረግ ያለበት። ስለዚህ ሁል ጊዜ ሚዲያ ወገንተኛ ነው። የዲሞክራሲ ትልቁ አንኳር ምሰሶ ሚዲያ ነው። ሚዲያ ህዝብን ያገለግላል ስንል ደግሞ በዚህ ሀገር ላይ ስለሚከናወኑ ኩነቶች፣
ስለ ዲሞክራሲ መብቶች፣ ስለ ሰብአዊ መብቶች፣ ስለ ህግ የበላይነት፣ ስለ ሌሎችም የሚያስተላልፏቸው መልእክቶች በሶስት መሰረታዊ መርሆች ላይ መቆም አለበት። አንደኛው እውነትንና እውነትን ለህዝብ ማድረስ ነው። የሆነውን እውነት ብቻና እውነት ብቻ ማስተላለፍ ይኖርባቸዋል። ሁለተኛው ማገልገል ነው። በዚህ ሀገር ላይ የህዝብ ሰብአዊና ዲሞክራሲያዊ መብቶች እንዳይጣሱ፣ የህግ የበላይነት እንዲከበር፣ ዲሞክራሲ እንዲጠነክር፣ በዚህም ህዝቦች የአንድ ሀገር ህዝብ እውነተኛ የሆነ ስርዓት እንዲኖረው በሰላም በደስታ የሚኖርበት አገር እንዲፈጠር ትልቁ ሚና መጫወት መቻል አለባቸው። መልካም። እዚህ ላይ ምናልባት ከሚዲያ ሮል አንጻር ሲያነሱት የነበረው አሁን የፌዴራል ኮሚሽንም ፖሊስ ኮሚሽንም መግለጫ ሲሰጥ የነበረው አሁን የጀነራል ሰዓረን ጠባቂያቸው ሞቱ ብሎ መግለጫ ሰጠ። ያንኑ ይዘው አስተጋቡ። ይቅርታ ሲጠይቅም እንደገና እነሱ ተመልሰው ይቅርታ እየጠየቁበት ያለበት ሁኔታ ነው። እና እዚህ ጋር የሚዲያ ሮል እየተጫወቱ ነው ማለት ይቻላል። አሁን ሁኔታው ከተፈጠረው ከክስተቱ ጋር እያይዞ እንደ ሚዲያ ያንን ኢንቨስቲጌት አድርጎ ምናልባት በመንግስት በኩል ያለው መረጃ ይኖራል፣ እንደ ሚዲያ ደግሞ ያንን የምርመራ ሁኔታውን አጣርቶ ለህዝብ ከማድረስ አንጻር እንደው እዚህ ጋር ምን ታዝበዋል? በሰሞኑ ጉዳይ ላይ እንኳን ለዚህ ነው ቅድም እንዳልኩት ሚዲያዎች፣ መገናኛ ብዙሀን የህዝብ አይንና ጆሮ ናቸው። በተለይ አንድ ስርዓት ቀጥ ብሎ ህዝብን አገልጋይ ሆኖ እንዲሄድ ትልቅ ስራ መስራት አለባቸው። ባለስልጣን ስለሆነ እንደወረደ ማስተላለፍ የለባቸው፣ መጠየቅ መቻል አለባቸው። የተለያየ መረጃ ሰብስበው ለምሳሌ ይሄ ነገር አንድ ባለስልጣን በተለያየ መንገድ መረጃው ሊሄድለት ይችላል፣ በተለያየ መንገድ ሊያገኘው ይችላል። ያ መረጃ ግን መገናኛ ብዙሀን ደግሞ በሌላ መንገድ ሂደው ሌላ መረጃ አግኝተው ሊሆን ይችላል። ሁለቱን አጣጥመው ባለስልጣኑንም እንዲህ ያሉት ነገር እኮ እንደዚህ ነው፣ በዚህ ነገር ምን ያክል ሄደውበታል ብሎ አጣርቶ ማቅረብ አለበት ያልኩት ስለዚህ ነው። ስለዚህ ሚዲያ አይንና ጆሮ ነው ሲባል የተነገረውን ነገር እንደወረደ ማቅረብ አይደለም፣ መጠየቅ መቻል አለባቸው። በተለይ አሁን እጅግ የከፋ ሁኔታ በደረሰበት ወቅት ያገኙትን መረጃ መልቀቅ የለባቸውም። አንዳንዴ ለህዝብ ጥቅም ሲባል እውነት እንኳን ሆኖ የምትሸሽጋቸው ነገሮች አሉ። እውነት እንኳን ሆኖ ህዝብን ወዳልተፈለገ ስሜት የሚነዳ ወዳልተፈለገ ነገር የሚሄድ ሆኖ በሚገኝበት ሰዓት መገናኛ ብዙሀን መጠንቀቅ መቻል አለባቸው። ለምሳሌ ቅድም ያለነሳሽ የፌዴራል ፖሊስ ኮሚሽን ጄኔራል አንድ መረጃ ሰጥተዋቸው ከሆነ እነሱ በጎን አረጋግጠው ኮሚሽነር ጄኔራሉን ክቡር ጄኔራል እንዲህ አይነት ነገር ስላገኘን ይህን እንደገና ቢያዩት ብለው ከማስተላለፋቸው በፊት መጠየቅ መቻል አለባቸው። ለዚህ ነው የምርመራ ጋዜጠኝነት በዚህ ሀገር ይደግ የሚባለው። ለዚህ ነው ለዚህ ነው ቅድም የእኛ ሀገር መገናኛ ብዙሀን እነዚህን ሶስት መርሆች ሳይሆን በአብዛኛው አሁን መንግስትም አምኖበታል፣ ሚዲያው በሙሉ በሙሉ አልተገነባም። በዚህ ምክንያት ደግሞ የዚህን ሀገር የዲሞክራሲ ስርዓት የሚሸከም ሚዲያ የለኝም ብሎ በተደጋጋሚ አሁን ምናልባት ከለውጡ ጋር ተያይዞ የሚሰሩ ስራዎች ሊኖሩ ይችላሉ። ምናልባት ከዚህ ጋር ተያይዞ ጠቅላይ ሚኒስትሩ መጀመሪያም ወደ ስልጣን ሲመጡ ጀምሮ የሚዲያ ነጻነት፣ በተለይ አሁን በፊት የመንግስት ሚዲያዎች አገልጋይነታቸው ለመንግስት ልሳን እንጂ ለህዝቡ ሲወግኑ አይታዩም እየተባለ ተብለውም ያው ተተችተውበታል። ያ ነገር እስካሁን እንዴት ነው እየታየ ነው ማለት እንችላለን? አሁን በተፈጠረው ሁኔታ በተወሰነ ደረጃ የመንግስት ሚዲያ ሁሉ በአንዳንድ አካባቢዎች በጣም ከፍተኛ ግምት ተሰጥቷቸው ህዝቡ ተቀባይነት አግኝቶ በተለያየ መንገድ ትልቅ ግምት ሲሰጣቸው ነበር። አሁን እንዲህ እየተባለ ያለው ግን ወደዛው እየገቡ እንደሆነ ያመለክታል። ወደ ነበሩበት እየተጓዙ ነው። አብዛኛዎቹ የተለየ መረጃ ሲያቀርቡ አታያቸውም። ስለዚህ የነበሩበትን መንገድ ይሄ መንግስት ጫና አድርጎባቸው ነው፣ በራሳቸው ሁኔታ ነው፣ በምንድን ነው እሱ በተለያየ መንገድ የምናየው ነው። ግን አንዳንዴ አሁን የምናያቸው ነገሮች ያንን ከዛ ቆፈን አልወጡም። ከዛ ከነበረው ባለፉት 27 ዓመታት እንዳለ ታፍኖ ከነበረው በአንድ መንገድ ብቻ እንዲሄድ የነበረው ነገር ግን ለውጡ እንደተጀመረ በተለይ አዲስ አስተሳሰብ፣ አዲስ አካሄድ፣ አዲስ ነገር እንደተጀመረ አጠቃላይ የሀገሪቱ ሚዲያ ከፍተኛ ስራ እንደሰራ ህዝቡም ከፍተኛ ደስታ ውስጥ እንደነበር ይታያል። አሁን ግን እዛው ተመልሶ የመግባት ከፍተኛ አደጋ እየታየ ነው። የሚያቀርቧቸው መረጃዎች እንደተጠቀለሉ እንዳለ እየወረዱ ነው።
አንዳንዴ እንደውም ከፍተኛ ለህዝብ አደጋ ይሆናሉ አይሆንም ብሎ ማመዛዘን የሚባለው ነገር ላይ አሁንም ችግር አለ። በነገራችን ላይ መገናኛ የመንግስት ብቻ ሳይሆን የግሉም ቢሆን ከዛ አልወጣም። የግሉም የራሱን ስሜት ነው ሲያንጸባርቅ የሚታየው። በስሜት የሚነዱ የግል ሚዲያዎችም አሉ። ስለዚህ በአጠቃላይ እዚህ ሀገር ያለው የሚዲያ ስርዓት ከዚህ ሀገር ያለው አጠቃላይ ያለው ከህዝቡ ፍላጎት ጋር አይደለም እየሄደ ያለው። ቅድም ያነሳዋቸው ሶስት በአንድ ዲሞክራሲያዊ ሀገር ውስጥ ከመንግስት ማን ይበልጣል ቢባል መገናኛ ብዙሃን ይቅደም የሚሉ ሀገሮች አሉ። ምክንያቱም መገናኛ ብዙሃን ትክክለኛውን ለህዝብ በማድረስ ስለ መንግስታቸው አጠቃላይ በሀገራቸው ስለሚከናወን ሁለንተናዊ ጉዳይ ከመንግስት የሚቀድሙት መገናኛ ብዙሃን ናቸው። መልካም። እዚህ ላይ አሁን እንግዲህ ከወቅታዊ ጉዳይ ጋር ስለሆነ የተወያየን ያለው እንግዲህ በመንግስት በኩል የባህር ዳሩና የአዲስ አበባው የተፈጠረው ክስተት እንደሚያያዝ ነው እንግዲህ በተደጋጋሚ ያው በሚዲያዎችም እየሰማን ያለው። እንደው እርስዎ እዚህ ላይ ምን ይላሉ? እንደው ይገናኛል ብለው ያስባሉ? መጀመሪያ የባህር ዳሩና በዚህ በአዲስ አበባ የተፈጠረው ክስተት እንዴት ነው የተረዱት? እንግዲህ ይሄ በምርመራ ነው የሚጠራው። በጣም ጥብቅ የሆነ ሙያዊ የሆነ ገለልተኛና ነጻ የሆነ ምርመራ ተካሂዶ የሚረጋገጥ ነው የሚሆነው። ምንድን ነው ባህር ዳር በሆነ ሰዓት የሆነ ችግር ተፈጠረ፣ አዲስ አበባ በዛ ዕለት በተወሰኑ ሰዓታት ተፈጥሯል። እንግዲህ ይሄ እኔ የዚህ አይነት እንትንም ባለሙያ ስላልሆንኩኝ ከመገመት ያለፈ ምንም ላደርግ አልችልም። ግምቱ ምንድን ነው ሰዓቶቹ መቀራረባቸው ካልሆነ በስተቀር እዛ የተፈጠረውና ከዚህ የተፈጠረው ምናልባት አጋጣሚ ሊሆን ይችላል ወይም ደግሞ በጣም ረጅም ጊዜ ዝግጅት ተደርጎበት የተለያየ ነገር ተደርጎ ሊደረግ ይችል ይሆናል። በእኔ ግምት ግን ባህር ዳር ከዚህ እኔ እንዳንድ ተራ አስተዋይ የስራ ሰው ግምት ቢባል ለእኔ እቸገራለሁ። ምክንያቱም ማረጋገጥ መቻል አለብኝ። ከዛና ከዚህ ሊያገናኛቸው የሚችለው እርግጥ ባለስልጣናት ናቸው የተገደሉት፣ ቁልፍ የመንግስት ባለስልጣናት ተገለዋል። ስለዚህ እነዚህ ቁልፍ ባለስልጣናት በተለያየ መንገድ ሊቀናጅ ይችላል። አንድ እዚህ ሊቀመጥ ይችላል፣ ሌላ ከዛ በተመሳሳይ ሰዓት ወይም ደግሞ ባልተጠበቀ ሰዓት ነገሮች ሊገናኙ ይችሉ ይሆናል። ስለዚህ እኔ ነገሮቹ በተመሳሳይ ቀን ነገር ግን በሰዓታት ልዩነት እዛኛው ሶስት ትልልቅ የመንግስት ባለስልጣናት ህይወታቸው አልፏል። እዚህ አዲስ አበባ ደግሞ አንድ በስራ ላይ ያሉ የሀገሪቱ ጦር ጠቅላይ ኤታማዦር ሹምና ጓደኛቸው አንድ ሜጀር ጀነራል ህይወታቸው አልፏል። እዛም እዚህም ያሉት በጥይት ነው። ስለዚህ የነገሮቹ አካሄድ ለእኔ ባለሙያም ስላልሆንኩኝ እንዴት ሊቀናጅ ይችላል፣ ይሄ በዘመነ ቴክኖሎጂ እንዴት ሊሆን ይችላል የሚለውን ምርመራ የሚያጠራ ሆኖ ለእኔ በግሌ ይሄ ነው ብዬ መገመት አልችልም። በጣም ይከብደኛል። ተገናኝቷል ወይ? እንዴት ነው የተገናኘው? ምን መንግስት ወደፊት የሚገልጸው እንደተጠበቀ ሆኖ ለእኔ በምን መንገድ ሊገናኝ ይችላል? እንዴት ሊገናኝ ይችላል? ሊገናኝ የሚችለው ለእኔ ልክ ረጅም ዝግጅት ተደርጎበት የተለያዩ የሀገሪቱን የመንግስት ባለስልጣናት በመግደል ወይም ደግሞ በማፈል ሊሆን ይችላል፣ በማገት ሊሆን ይችላል፣ የሆነ ፍላጎት ለማሳካት መንግስትን ለማስገደድ በሚለው ሊሄድ የሚችል ይሆናል። ነገር ግን ከዛኛው ደግሞ እዛ አንዳንድ መግለጫዎች የሚሰጡት በተለይ የአማራ ክልል መንግስት አሁን ከፍተኛ የመንግስት አካላት የሚሰጡት እዛ ውስጥ የተፈጠሩትን የነበሩትንም ግምገማዎች በዛ ምክንያት ቅሬታዎች እንደነበሩ የተለያዩ ነገሮችን ያነሳሉ። እርስ በርሳቸው በሀሳብ ልዩነት የተፈጠረ ነገር ነው ብሎ ነው የሚያነሱት። እነዛን ግምት ውስጥ ወስጄ ወደዚህ በማይበት ጊዜ እኔ በግሌ ይገናኛል ወይም አገናኝም ብዬ ለመደምደም ይቸገራሉ። ይህንን የሚያገናኘው ነገር ይኖራል አይኖርም የሚለውን የእርስዎን እይታ የጠየቅኩት ለምንድን ነው? እንግዲህ በአንድ ሀገር የደህንነት መስሪያ ቤት እንግዲህ የህዝቡን ደህንነት መጠበቅ ነው እንግዲህ መንግስት አንዱ ከሚጠበቅባቸው ኃላፊነቶች አንጻርና እንደው በዛስ በኩል ያለው ሁኔታ እስካሁን እንግዲህ እንደ መንግስት አጠራር መፈንቅለ መንግስት ተደርጓል
ተብሎ ነው እንግዲህ የተነገረ ያለውና እንዱ ከዚህ ጋር ያያይዘው መንግስትም እስካሁን ሂደቶቹን እንኳን አልተነገረም። እንዱ በደፈናው ነው መፈንቅለ መንግስት ሊደረግ ስለነበር ተብሎ የተነገረውና ይሄንንስ እስኪ እንደው እንዴት ነው የሚያዩት? እዚህ ላይ ትልቁ ጥያቄ የትኛው ማገር መንግስት እንኳን በሽግግር መንግስት በሽግግር ወቅት ያለና ባንድ ትልቅ የታሪክ መታጠፊያ የታሪክ መታጠፊያ ላይ ወይም የለውጥ ዘመን ላይ የሚባለው የታሪክ መታጠፊያ ልንለው እንችላለን። በዚህ ሀገር ሰፊ ትልቅ ሀገር ነው። ከ5000ና ከ6000 ዘመን በላይ የኖረ ሀገር ነው። በዚህ ሀገር የተለያዩ የታሪክ መታጠፊያዎች አልፈናል። አሁን ያለነው ትልቅ የታሪክ መታጠፊያ በሚባለው ወቅት የመንግስት ትልቁ ኃላፊነት የዜጎችን ሰላምና ደህንነት መጠበቅ ነው የመጀመሪያው ስራው። የትኛውም ሌላ ሁሉ ዜጎቹ በደስታ እንዲኖሩ በልጽገው እንዲኖሩ ደስተኛ ማህበረሰብ እንዲፈጠር ከማድረግ መጀመሪያ የአንድ መንግስት የአንድ ጠንካራ መንግስት የአንድ ትልቁ ኃላፊነት ህግና ስርዓት ማስከበር ነው። ህግና ስርዓት ማስከበር ደግሞ የትኛውም ዜጋ አንድ ተራ ግለሰብ እስከ ህዝብ ድረስ እስከ ዋናው ህዝብ ድረስ ኢትዮጵያ 100 ሚሊዮን የሚጠጋ ህዝብ አላት። ያንን ለማድረግ ህግና ስርዓት ማስከበር ነው። ህግና ስርዓት ሲያስከብር ደግሞ ተቋማት ጠንካራ መሆን አለባቸው። እንኳን ታላላቆቹን የመንግስት ባለስልጣናት ቀርቶ ተራውን ዜጋም የመጠበቅ ኃላፊነት አለበት። ይህን የሚያደርገው ጠንካራ ተቋማት በመገንባት ጠንካራ የደህንነት ተቋማት፣ ጠንካራ አስፈጻሚ ተቋማት፣ ጠንካራ ፍርድ ቤት፣ ጠንካራ ህግ አውጪ እና ሌሎችም ቅድም ያነሳናቸው ሚዲያዎችንም በማድረግ ነው። ስለዚህ ለምሳሌ ባህር ዳር ነው ብቻ አንስተን ብንወስድ እነዛ ከፍተኛ በህዝብ ህልውና ላይ የሚወስኑና የህዝብ ወሳኝ ባለስልጣናት የሆኑት እንዳለ ገብቶ ጥቃት ሲፈጸምባቸው ደህንነቱ ምን ላይ ነበር? እንዴት ነው ሲጠበቁ የነበሩት? እነዚህ ሰዎች ትልቅ ኃላፊነት ያለባቸው ትልቅ ኃላፊነትና ሚና በተለይ በነገራችን ላይ በዚህ ሀገር የፌዴራል ስርዓት ነው። ስለ አማራ ብቻ አይደለም እነዛ ባለስልጣናት፣ ስለ መላ ሀገሪቱም ያገባቸዋል፣ መሪዎች ናቸው። እነዛ ላይ ያ ግድያ ሲፈጸም ጥበቃው ምን ነበረ? መንግስት በዚህ ላይ መጠየቅ መቻል አለበት። ከዚህ ጋር ተነስቶ ደግሞ የተነሳው መፈንቅለ መንግስት ነው ብሏል መንግስት ወይም ደግሞ እየተባለ ነው፣ ሙከራው ከሽፏል እየተባለ ነው። እዚህ ላይ ሶስት መሰረታዊ ነገሮችን ማየት ያለብን ይመስለኛል። መፈንቅለ መንግስት ነው ወይስ የቁልፍ የመንግስት አካላትን ግድያ ነው ከማየታችን በፊት አንዳንዴ እዚህ ጋር የመገናኛ ብዙሃንም ሆነ ሌሎች ቋንቋ በጣም ወሳኝ ነው። የቋንቋ አጠቃቀም በጣም ወሳኝ ነው። በተለይ ደግሞ አማርኛ ቋንቋ በጣም የበለጸገ ረጅም ዘመን ያስቆጠረ ከዛሬ 6000 ዘመን በፊት ሲነገር የነበረ ትልቅ ምስጢር ያለው አንዱ ቃላት ብቻ ሺህ ጊዜ መመንዘር የሚቻል ነው። አሁን መንግስት ያለው መፈንቅለ መንግስት ሙከራ ተካሂዷል ባህር ዳር ላይ ነው የሚለው። በዚህ ዙሪያ ሶስት መሰረታዊ ነገሮች አሉ። አንዱ መፈንቅለ አስተዳደር የሚባል አለ። በድሮ ቋንቋ መፈንቅለ አገዛዝ፣ ይሄ በቀጥታ እንግሊዘኛው ኩ የሚባለው ነው። ያ ማለት ምንድነው? በአንድ ሀገር ውስጥ የተወሰኑ ግለሰቦች ወይም ቡድኖች በኃይል በመጠቀም ድንገተኛ የመንግስት አስተዳደር ለውጥ ሲያካሂዱ ይሄ መፈንቅለ መንግስት ነው። ማን ነው? መፈንቅለ አስተዳደር ነው የሚባለው። በዚህ ሁኔታ ህዝብ አልተሳተፈበትም፣ የህዝብ ፍላጎት አይደለም። ነገር ግን የተወሰኑ ቡድኖች ለምሳሌ አንድ ፓርቲ አባላት ሊሆኑ ይችላሉ። አሁን ባህር ዳር ላይ የተፈጠረው የአንድ ፓርቲ ያውም ከፍተኛ አመራሮች ናቸው እርስ በርሳቸው በሀሳብ ልዩነት ይሄ ነገር የተፈጸመው ወደ ግድያ የተሄደው የተባለው ማለት ነው። ያው እስኪረጋገጥ የተባለው እያልን ነው መቀጠል። በከፍተኛ ባለስልጣናት መካከል ተደረገ ተብሎ ጥርጣሬ አድሯል። ስለዚህ እዛ ላይ የምናየው ነገር የአንድ ፓርቲ አባላት ሊሆኑ ይችላሉ፣ የተወሰኑ ግለሰቦች ሊሆኑ ይችላሉ፣ ወይም ቡድኖች ሊሆኑ ይችላሉ ለፖለቲካ ስልጣን ብለው ያለውን የመንግስት አስተዳደር ድንገተኛ በሆነ መንገድ በኃይል ሲለውጡት ነው። ይሄ ማለት የህዝብ ፍላጎት አይደለም፣ የአብዛኛው ህዝብ አልተሳተፈበትም፣ ስር ነቀል ለውጥም አያመጣም፣ የመደብ ለውጥም አያመጣም፣ በዛው ስርዓት ውስጥ ነው የሚሄደው። ስለዚህ እዚህ ላይ አሁን የመንግስት አስተዳደር የምንለው በአንድ መንግስት በአንድ ሀገር ውስጥ በከፍተኛ የመንግስት ስራ ውስጥ የመንግስትን ስራ የሚመራ የመንግስት አስተዳደር አካል አለ። በዛ ውስጥ ደግሞ የተወሰኑ ቁልፍ ሰዎች አሉ። በዛ መካከል ያለው ያንን ቦታ ነጥሎ መጥቶ ስልጣን የሚወጣበት መንገድ መፈንቅለ አስተዳደር ወይም
ኩም ይባለው ማለት ነው። መፈንቅለ በተለምዶ መፈንቅለ መንግስት የምንለው ማለት ነው። ምክንያቱም አሁን የሚያሳየው መንግስቱ ሳይለወጥ አስተዳደሩ ይለወጣል። ለምሳሌ አሁን አሜሪካ ሁለት ትልልቅ ፓርቲዎች አሉ፣ ዲሞክራትና ሪፐብሊካን የሚባሉት። እነሱ በየጊዜው ያስተዳደር ለውጥ ያደርጋሉ። እነሱ የሚያደርጉት ምንድነው? በምርጫ ነው የሚለዋወጡት። በኃይል ሲያደርጉት መፈንቅለ አስተዳደር ይሆናል፣ በኃይል ካደረጉት ማለት። ለምሳሌ ኢትዮጵያ ህገ መንግስት አንቀጽ 9 ላይ ምን ይላል? በዚህ ሀገር ላይ በማንኛውም መንገድ በዚህ ህገ መንግስት ከተደነገገው ውጪ ስልጣን መያዝ የተከለከለ ነው ማለት ነው። በዚህ ህገ መንግስት የሚለው ምን? በምርጫ ነው። ከምርጫ ውጪ ለምሳሌ አሁን ገዢው ፓርቲ ያለ ኢህአዴግ የእሱ አካላት አንዱ በኃይል አንዱን አካል አስወግዶ ሌላ ቢይዝ መፈንቅለ አስተዳደር ይባላል። ወይም ደግሞ ሌላ የፖለቲካ ፓርቲ በሰላማዊ መንገድ እንቀሳቀሳለሁ ብሎ ሌሎች የሆኑ ስራዎችን ሰርቶ ገዢውን ፓርቲ አስወግዶ በኃይል ማለት ነው ያለ ምርጫ ስልጣን ቢቆጣጠር ይሄ መፈንቅለ አስተዳደር ይባላል። ምን ማለት ነው? በአንድ ሉዓላዊ ሀገር ውስጥ ስርዓቱ ሳይቀየር የመደብ ልዩነት ሳይኖር ለምሳሌ ከሶሻሊዝም ወደ ካፒታሊዝም ነው ከካፒታሊዝም ወደ ሶሻሊዝም ወይም ከንጉሳዊ ወደ ዲሞክራሲያዊ ስርዓት እንዲህ ሳይሆን እዛው ላይ ሲደረግ ያስተዳደር ለውጥ ይደረጋል። ይሄ ኩ ይባላል በእንግሊዘኛው፣ በአማርኛው ደግሞ መፈንቅለ አስተዳደር ነው። መፈንቅለ መንግስት የሚባለው ግን ህዝብ ተሳትፎበት ስር ነቀል በሆነ መንገድ የስርዓት ለውጥ ሲደረግ፣ ለምሳሌ አሁን በዚህ ሀገር ላይ መፈንቅለ መንግስት በ1960 ተካሂዷል፣ በ1983 ተካሂዷል። በ1966 ንጉሳዊ አስተዳደሩ ተገርስሶ በሶሻሊስት ተተክቷል። በ1983 ደግሞ ሶሻሊስታዊ የሆነው የደርግ መንግስት ተቀይሮ ዲሞክራሲያዊ በሚል አዲስ ስርዓት ተቆሟል። ይሄ መፈንቅለ መንግስት የሚባለው ነው። ስለዚህ የአማርኛ አጠቃቀማችን አሁን ሁለቱ ቃላቶች ራሱ ሲታዩ ትክክለኛውን ቃል አልገለጹትም። ስለዚህ አሁን ሊሆን የሚችለው እዚህ ሀገር መንግስት የገለጸው መፈንቅለ መንግስት ብሎ ነው፣ ግን መፈንቅለ አስተዳደር ወይም እንግሊዝኛው ሲያነቡት እንዳየሁት ኩ የሚባለው ነው። ኩዴታ ነገር ትክክለኛው እንግሊዝኛ ኩ ነው። ስለዚህ እዚህ ጋር እንደገና ሌላ የምናየው ነገር ይሄ የመንግስት አስተዳደር ወይም አገዛዝ ለውጥ የሚደረገው ደግሞ በአንድ ሉዓላዊ ሀገር ነው። ዓለም አቀፍ እውቅና ባለውና እዚህ ሀገር በአንድ ፌዴራል ሀገር፣ በነገራችን ላይ አንድ ሉዓላዊ ሀገር አለ፣ ሌሎች ደግሞ አባል ናቸው፣ ክልላዊ ናቸው። የኢትዮጵያ ህገ መንግስት ለምሳሌ የሚለው ምንድን ነው? 9 ክልሎች አሉ፣ 2 ልዩ አስተዳደሮች፣ አንዱ አዲስ አበባ ነው፣ ሌሎቹ እንደዛ ነው የሚያስቀምጠው። ስለዚህ እዚህ ሀገር ላይ መፈንቅለ አስተዳደር ተደርጓል የሚባለው በሀገር ደረጃ የሀገሪቱን መንግስት ቀይሮ፣ መንግስት የሚለው በዚህ አረዳድ አስተዳደሩ ማለት ነው። በተለይ ስራ አስፈጻሚ ነው የሚመለከተው። እኛ ስራ አስፈጻሚ የምንለውን በእንግሊዝኛ ገቨርንመንት የሚባለውን ማለት ነው። እሱን በኃይል ድንገተኛ በሆነ መንገድ ስልጣን ለመያዝ ስልጣን በመያዝ ሲቀይረው ያኛው መፈንቅለ አስተዳደር ይባላል። በክልል ደረጃ አሁን ራሱ ጥያቄ የሚያስነሳው የአማራ መንግስት ወይም ደግሞ የአማራ ክልል ብሎ ህገ መንግስቱ ያስቀመጠው ላይ የመፈንቅለ አስተዳደር ማድረግ ይቻላል ወይ? ምክንያቱም ሀገሪቱ የምትመራው አንድ ሀገር ኢትዮጵያ ነች። በዛ ኢትዮጵያ ውስጥ ያሉ ምናልባት በድሮ ቢሆን ክፍለ ሀገር ሊሆን ይችላል፣ አውራጃ ሊሆን ይችላል፣ ሌሎች ነገሮች ሊሆን ይችላሉ። ስለዚህ መፈንቅለ አስተዳደር በክልል ደረጃ ማድረግ ይቻላል ወይ ጥያቄ ነው። መፈንቅለ መንግስት የሚለው ቃሉ መለወጥ አለበት፣ መንግስት መቀየር አለበት። መፈንቅለ መንግስት አይደለም፣ ነገር ግን መፈንቅለ አስተዳደር ነው ወይ? ከዚህ ጋር ሌላ ምን የምናነሳው ምን አለ? ቅድም እንደተነሳው ባህር ዳር ላይ ከፍተኛ የመንግስት ባለስልጣናት ህይወታቸው አልፏል። እዚህ አዲስ አበባም በተመሳሳይ ቀን ህይወታቸው አልፏል። ምን ይሄ የመፈንቅለ መንግስት ነው ወይ? ሌሎች ይሄ ቅድም ቃሉ ብቻ ሳይሆን በመፈንቅለ መንግስት የሚከናወኑ ተግባራት አሉ፣ ቅድመ ሁኔታዎች አሉ። ለምሳሌ ወሳኝ የሆኑ የመንግስት ተቋማትን መቆጣጠር፣ መገናኛ ብዙሀንን ሙሉ በሙሉ በቁጥጥር ስር ማድረግ፣ መሪውን በግድያ ሊሆን ይችላል፣ በማፈል ሊሆን ይችላል፣ በስር ሊሆን ይችላል። ለምሳሌ ሱዳን፣ የሱዳን መከላከያ ኃይል የነበሩትን ፕሬዚዳንታቸውን አውርደው የመከላከያ ሚኒስትሩ ስልጣን ያዙና ከዛሬ ጀምሮ ሀሰን አልበሽር ከስልጣን ወርደዋል፣ መሪው እገሌ ናቸው ብሎ መገናኛ ብዙሃን ተቆጣጥሯል። ስለዚህ እነዚህን ሲያሟላ ነበሩ ያ ህግ እንትኑ ምንድን ነው ባህር ዳር ላይ የተከናወነው አዲስ አበባም ሲታይ
በትክክል መፈንቅል አስተዳደር የሚለውን ያሟላል ወይ የሚል ጥያቄ ያስነሳል። ከዛ በጣም የሚቀርበው ለኔ አዲስ አበባም ግድያ ተፈጽሟል፣ ባህር ዳርም ግድያ ተፈጽሟል። ግን ደግሞ በዚህ ህይወታቸው ያለፈው በጣም ወሳኝ የሚባሉ የሀገሪቱ ከፍተኛ ባለስልጣን ናቸው፣ ቁልፍ ባለስልጣን ናቸው። በዚህ ጊዜ ምን ወደ ምን እያደላ ይሄዳል? በዚህ ሀገር ላይ ቁልፍ የሆኑ የመንግስት ባለስልጣናትን በመግደል ወይም በማፈል ሌላ በማድረግ መንግስት ተገዶ አንድ ነገር እንዲፈጽም የሆነ ቡድን አድርጎታል በሚል ሊካሄድ ይችላል። ነገር ግን ምናልባት በፖለቲካ የተለየ ትርጉም ካልተሰጠው በስተቀር ለእኔ ባህር ዳር ላይ አንድ ክልል ላይ መፈንቅለ መንግስት መፈንቅለ አስተዳደር ተከናውኗል ወይም እኮ ማድረግ የሚያስችል ነገር ተደርጓል ወይ? ምናልባት በምርመራ የሚረጋገጥ ነው የሚሆነው። መንግስት ተደርጓል ብሏል፣ ጥርጣሬ ነው መሆን ያለበት። በነገራችን ላይ ተደምድሞ መፈንቅለ መንግስት መፈንቅለ አስተዳደር ሳይሆን ጠርጥር ያለው የጠረጠርኩት አካል አለ፣ ግን የመፈንቅለ መንግስት ሙከራ ተካሂዷል ብሏል መንግስት። እንደው ከዚሁ ጋር እያይዤ ይቀጥሉታል እሱን አሁን የጀመሩትንና ከዚህ በፊት እንግዲህ የሆነ ችግር ሲፈጠር መንግስት ቀድሞ ውሳኔ ሰጥቶ አልነበረም መግለጫም የሚሰጠው። የአሁኑን ግን ለየት የሚያደርገው ድምዳሜ ላይ ደረሰ እና ብዙዎችም አሁን ይሄ የተፈጠረው ክስተት ምናልባት በብርጋዴር ጄኔራል አሳምነው ጽጌ የተቀነባበረ ወይም የተፈጸመ ነው አይደለም፣ ወይስ በሌላ አካል ነው፣ ወይስ ይሄ ነገር ተቀነባብሮ የሆነው የሚለውም ጥያቄ ውስጥ በብዙዎች ዘንድ ጥርጣሬም ፈጥሯል። እንደው ከበፊት ከሚሰጡት መግለጫዎችም አንጻር እንደው የኮምፔር እየተደረገ ጥርጣሬ ውስጥም እንዲገባ ሆኗል። ከዚህ ጋርም አብሮ አያይዘው እንዲመልሱልኝ። ቅድም እንዳልኩት ሁል ጊዜ መንግስት ሁል ጊዜ መጠርጠር ነው፣ ከመጠርጠር መደምደም የለበትም። ከደመደመ በኋላም ያስቸግረዋል። ይሄ ነገር ለፍርድ ይቀርባል፣ ክርክር ይኖራል ወደፊት። ስለዚህ መጀመሪያ ደምድሞ መግለጫ የሚሰጥ ከሆነ እርግጠኛ ነኝ የሚል ከሆነ ራሱ ፈራጅ ራሱ ከሳሽ እየሆነ ነው ማለት ነው። ይሄ በጣም አስቸጋሪ ነው የሚሆነው። ስለዚህ አሁን እያየን ያለውን የትኛው ነው? መንግስት እንግዲህ እርግጠኛ ነኝ ብሎ የሚሰጣቸው መግለጫዎች ለእኔ የፍርድ ሂደት ሌላው ሙሉውን ነገር ይቅርና ሌላ ሁሉ ይቅርና የፍርድ ሂደቱን ራሱ ጥላ ያጠላል፣ በፍርድ በሚሰጠው አካል ላይ ተጽዕኖ ያሳድራል። እንዲህ አይነት መግለጫዎች በምንም መንገድ መሰጠት የለባቸው። መሰጠት ያለባቸው ልክ ነው፣ ጉዳት ደርሷል፣ የመፈንቅለ አስተዳደር ሙከራ ሊሆን ይችላል፣ ተጠርጣሪዎችን መያዝ መብቱ የትም ቦታ መያዝ ይችላል፣ እነሱን ለፍርድ ማቅረብ ነው የመንግስት ስራ የሚሆነው እንጂ ቀድሞ እነዚህ እንትና ይህንን ድርጊት እንደፈጸሙት እርግጠኛ ነኝ የሚል ከሆነ አስቸጋሪ ነው የሚሆነው። ምክንያቱም አንድ ሰው በተለይ እዚህ ሀገር ላይ አሁን ስራ ላይ ያለው ህገ መንግስት አንድ ሰው በፍርድ እስኪረጋገጥ ድረስ ፍርድ እስከሚያርፍበት ድረስ ማንም ሰው ነጻ ሆኖ የመገመት መብት አለው። ስለዚህ ይሄ ነገር መፈንቅለ መንግስት ነው እገሌ ነው ያደረገው ብሎ የሚደመድም ከሆነ ራሱ ይህን መርህ ይጠረሳል። ስለዚህ የሚሰጡት መግለጫዎች በጥንቃቄ መሰጠት መቻል አለባቸው ብዬ አስባለሁ። ተደምድሟል። ለምሳሌ እናንተ እንዳያችሁት እኔ በአብዛኛው እንትኑን አልተከታተልኩም፣ ነገር ግን ደምድሞ የሚሰጠው መረጃ ትክክል አይደለም፣ ይሄ መታረም አለበት። ባለሙያዎች ያሉ ከመንግስት ጎን፣ አንዳንዴ ፖለቲከኛው ለህዝብ ሊፈጥን ይችላል፣ መረጃ ለመስጠት በጣም ሊፈጥን ይችላል። አብረው ያሉ ባለሙያዎች ግን ይህን ነገር ማስተካከል መቻል አለባቸው። ትልቅ ጉዳት ያመጣል። አሁን ለጊዜው ጥሩ ሊመስል ይችላል፣ ነገር ግን በዚህ ሀገር ላይ የህግ የበላይነት እንዲሰፍን ማንም ሰው ትንሽ ትልቅ ሳይባል ሁኔታዎች ቀርበው ላጠፋቸው ጥፋቶች ፍርድ ማግኘት መቻል አለበት፣ ወደ ፍርድ መሄድ መቻል አለበት። መፈንቅለ አስተዳደር ማድረግ ትልቅ ወንጀል ነው። ይሄ ወንጀል ደግሞ በትክክል ስለመሰራቱ የሚያረጋግጠው የመጨረሻው ፍርድ ሰጪው አካል ነው። ምናልባት ከዚሁ ጋር ይቅርታ አላቋርጠውትና አሁን መንግስት እንደዚህ ደምድሞ መግለጫ የሚሰጥ ከሆነ በቀጣይ ደግሞ በግልም ሊሆን ይችላል፣ አጠቃላይ እንደ ተቋምም ሊሆን ይችላል፣ የምርመራውን ሁኔታስ አያዛባም ወይ? በሌላ በኩል ደግሞ የራሱን ምርመራ ለምሳሌ አንድ ተቋም ለማድረግ ቢፈልግ እነዚህ አፈናዎች፣ ስጋቶችስ አይኖሩም ወይ? እንደው ድምዳሜውን ስላነሱት ብዬ ነው። አሁን እኮ ቅድም ያልነው ነው፣ አጠቃላይ ሂደቱን ጥላ ያጠላበታል። ደምድሞ መግለጫ የሚሰጥ ከሆነ መንግስት
ምርመራም ላይ ያስፈልግ ይችላል። የፍርድ ሂደት አይደለም ምርመራው ላይ ብቻ ሳይሆን የፍርድ ሂደት መጨረሻ ላይ ፍርድ በሚሰጠው ነጻና ገለልተኛ አካል ላይ ተጽዕኖ ያሳድራል። በተለይ ዚላ መገናኛ ብዙሃን በጣም መጠንቀቅ አለባቸው። መገናኛ ብዙሃን ሲያስተላልፉ አንዳንዴ የመንግስት በትክክል አቋም ነው ወይ እንዲህ ደምድሞ ነው ወይ ያስተላልፈ ቀድም ያለው ነው። መገናኛ ብዙሃን ትልቅ ኃላፊነት አለባቸው። እንዲህ አይነት ነገሮችን እነሱም ጥንቃቄ ማድረግ መቻል አለባቸው። በተለይ መገናኛ ብዙሃን እነዚህን ዜናዎች በሚሰሩበት ጊዜ እርግጠኛ ሆነው ሲሰሩ መገናኛ ብዙሃን በፍርድ ሂደት ላይ በህግ የበላይነት ሂደት ላይ ፍርድ ተጽዕኖ ስለሚያሳድሩ የፍርድ ሂደቱን አደጋ ላይ ይጥሉታል። በአንድ ሀገር የፍርድ ሂደት አደጋ ላይ ጣለ ማለት ደግሞ በጣም ከባድ ነው። የአንድ ሀገር መነሻ መኖሪያ መቆሚያ የህግ የበላይነት ነው። የህግ የበላይነት የመጨረሻው ደግሞ ትልቁ የመጨረሻ ዋስትና ደግሞ የዳኝነት ስርዓቱ ነው። በዳኝነት ስርዓቱ ላይ ደምድመሽ ከሄድሽ ክርክር የለውም። ትክክል። ወደ ቅድሙ መፈንቅለ መንግስትና መፈንቅለ አስተዳደር ልመልሶት ነው። አሁን ላይ በባህር ዳር በአማራ ባህር ዳር የተካሄደው መፈንቅለ አስተዳደርን አብራርተውልኛል። መፈንቅለ መንግስትን ደግሞ ያብራሩልኝና በመንግስት በኩል መፈንቅለ መንግስት ነው የተባለበትን ሁኔታ አይተው የትኛው ወይም ከሁለቱም ውጭ ሌላ ትርጉም ሊያሰጠው ይችላል የሚሉት ካለም እሱን ይንገር። መፈንቅለ አስተዳደርን ተናግሬያለሁ። ለምሳሌ በኢትዮጵያ ታሪክ መፈንቅለ አስተዳደር የሚባለው ምናልባት በ1981 የደርግ ከፍተኛ መኮንኖች መንግስቱ ኃይለማርያም ጥለው በዛው ስርዓት ለመቀጠል ያካሂዱት ነበረ። የመፈንቅለ መንግስት ሙከራ ተብሎ ደግሞ በ1953 ዓ ም ተካሂደዋል። እነዚህ አሁን ከዚህኛው ቃል ኩ ከሚለው ቃል ስናያይዘው አሁን ለምሳሌ የ1953 ዓ ም ንጉሳዊ አስተዳደሩን ጥሎ ወደ የት ነው መሄድ የተፈለገው? ስር ነቀል አድርጎ የተወሰኑ ግለሰቦች የተወሰኑ የጦሩ ክፍሎች ናቸው ያንን የሚያካሂዱት፣ ወዲያውኑ ስልጣን የሚቀየሩት። ያኛው መፈንቅለ አስተዳደር ነው። የ1981ም መፈንቅለ አስተዳደር ነው። መፈንቅለ መንግስት የሚባለው ስር ነቀል ለውጥ፣ አቤታዊ የሆነ ለውጥ የሚያመጣው ለምሳሌ የ1983 ዓ ም የነበረውን ስርዓት እንዳለ ቀይረው እንዳለ ነው የተቀየረው፣ በአዲስ ነው የቀየረው። የ1966 ዓ ም ደግሞ ሙሉ በሙሉ የንጉሳዊ አስተዳደሩን ቀይሮ በሶሻሊዝም ወይም ደግሞ የወዛደራዊ ዓለም አቀፋዊነት በሚል በደርግ ወታደራዊ አስተዳደር ነው የቀየረው። ይሄ ማለት ይሄኛው አስተዳደሩን እንትኑ ነው ስቴት ማሽነሪውን ነው የሚቀይረው። ለምሳሌ ቅድም እንዳልነው የባህር ዳሩ መፈንቅለ አስተዳደር በትክክል ቢሆን ኑሮ ማን ነው የተቀየረው? እዛው ፓርቲው አዴፓ ነው። የአዴፓ ሰዎች ነው የተለያዩት። እንግዲህ የአዴፓ ሰዎች ተለያይተው የመንግስት ባለስልጣናት ተገደሉ። ሌላ ደግሞ በጥርጣሬ እነዛን ሰዎች የገደላለ። ይሄ እነዚህን ሲያረግ እነዚህን ሰዎች በመግደል የመንግስትን ስልጣን ምናልባት ያንን የአማራን መንግስት ዋናውን መንግስት የሚባለው አስተዳደሩ ሙሉ በሙሉ መቆጣጠር ቢሆን መፈንቅለ አስተዳደር ነው። አጠቃላይ ግን ስርዓቱ ሌላ አካል መጥቶ አሁን በምርጫ ስልጣን የሚያያዝበት ነው ብሎ መንግስት ይላል። የኢትዮጵያ ህዝብም ተስፋ አለው። በሚቀጥለው አመት 2012 ላይ ምርጫ ይካሄዳል። ያንን ጥሎ ያለ ምርጫ የሚሆንበት ሀገር ይህን ህገ መንግስት ጥሎ ወደ ሶሻሊዝም ወይም ከዚህ ስርዓት ዲሞክራሲያዊ ከሆነው ወጥቶ ወደ ሌላ ሲሄድ መፈንቅለ መንግስት ይሆናል። እዛው ለዛው ሲሆን ግን በስርዓቱ ውስጥ ሆኖ ግን አስተዳደሩን በመቀየር በተለይ ከላይ የተለየውን የመንግስት ክፍል ቀይሮ በሱ ቁጥጥር ስር የሚያውለው ከሆነ መፈንቅለ አስተዳደር ነው የሚሆነው። ሁለቱም ግን የሚያገለግሉት ለሉዓላዊ ሀገር ነው። በዓለም አቀፍ ደረጃ እውቅና ላለው ሉዓላዊ ተብላ በፖለቲካ ለተተረጉ በህግም በፖለቲካም ዓለም አቀፍ እውቅና ላላት ሀገር ነው ኩ ወይም ደግሞ መፈንቅለ አስተዳደር ወይም መፈንቅለ መንግስት ተደርጓል የሚባለው። እነዚህ ሌሎቹ አንድ አካል ና የፌዴራል መንግስት አካል ናቸው እንጂ ራሳቸውን የቻሉ አይደሉ። ምናልባት አማራ ወደፊት ታላቅ አገር ሊሆን ይችላል። አሁን ግን የአንድ ፌዴራል መንግስት አካል ነው። ስለዚህ በዚያ ፌዴራል መንግስት አካል ውስጥ መፈንቅለ አስተዳደርም ሆነ መፈንቅለ መንግስት ማካሄድ ይቻላል ወይ? ምንስ ያደርገዋል? ከዛ በኋላ እነዛን ቀየረ። ዋናው የሀገሪቱ የበላይ ሉዓላዊ ሀገሩ ኢትዮጵያ ነች። ኢትዮጵያን ነው የሚመራው።
ያንን መፈንቅለ መንግስት አድርጎ ሁለተኛ አንድ መረጋጋት ያለበት እዚህ ላይ ምንድነው ተግባሩ ተፈጽሟል ነገር ግን የተከተግባሩ ጀርባ ያለው አስተሳሰቡ ይሄንን ያደረገበት አስተሳሰብ ስልጣን ለማያዝ ነው ወይስ በሐሳብ ልዩነት ምክንያት እነዛን ሰዎች ማለት በሐሳብ በልጠው ሊሆን ይችላል መገዳደር አልችል ብሎ ሊሆን ይችላል ነገር ግን ወደ ኃይል ጠበንጃ አንስቶ መግደል እና ቅሬታው መወጣት ነው እነዚህ ራሱ ምርመራ ያስፈልጋቸዋል ራሱ አስተሳሰቡ አስቦ ከሆነ ምክንያቱም ተግባርና ማሰብ መገናኘት መቻል አለባቸው ኮዝ ኤንድ ኢፌክት የሚባለው ድርጊትና አስተሳሰብ ባንድ ላይ መገናኘት መቻል አለባቸው ስለዚህ ለኔ እነዚህን ትርጉሞች ወስጄ በማይበት ጊዜ በእኔ በግሌ የማየው ከሆነው ነገር ምናልባት ከዚህ በኋላ አንዳንድ የመንግስት ባለስልጣናት ያደባው የሚሰጡት መግለጫ አለ እንዲህ ሊደረግ እንደነበረ እንገምታለን ምናምን የሚሉ ነገሮች አሉ መገመት መጠርጠር ችግር የለውም አዎ ግን አሁን የርሶ የኔ ግምት ግን በአብዛኛው ከመፈንቅል አስተዳደር ይልቅ ቁልፍ የሆኑ የመንግስት ባለስልጣናትን በመግደል ፍላጎትን መጫን በሚለው ነው የሚሄደው ፌደራልም ተደርጓል ክልልም ተደርጓል የተደረጉት መንግስትን በኃይል ማስገደድ ይሄን ስራ እንዲሰራ የኔ አስተሳሰብ እንዲሰርጽ ወይም ደግሞ የኔ የበላይ እንዲያገኝ ኃይል ምርጫ በመውሰድ መርጦ እዛ ርዕሰ መስተዳድሩ የተገደሉት ከዚህ የጦር ኃይሎች ጦር ጠቅላይ ኤታማዦር ናቸው የተገደሉት ቁልፍ የሀገሪቱ የመንግስት ባለስልጣን ናቸው ስለዚህ ለኔ ቁልፍ የሀገሪቱን የመንግስት ባለስልጣናት ጠብቆ በመግደል መንግስትን ባንድ ላንድ ፍላጎት እንዲገዛ ማድረግ በሚለው ነው የሚያደላብኝ ምን አልባት ባንድ ቃል ግለጹት ቢባሉ ምንድነው የሚሉት ምንኛው አሁን ይሄንን የመፈንቅለ መንግስትም አይሆንም መፈንቅለ አስተዳደርም አይሆንም አሁን ይሄ የተፈጠረው ችግር ሰብሰብ ዋርገን ምን ልንለው እንችላለን ሰብሰብ ማለት መንግስትን በኃይል ማስገደድ መንግስትን ኃይል ተጠቅሞ ላንድ ፍላጎት እንዲገዛ ማድረግ በዚህ ልንገልጸው እንችላለን መልካም አንዳንዶች ደግሞ ጥቃት ነው የሚሉ አሉ። ይሄንስ እንዴት ጥቃትም ያው ነውኮ ኃይል መጠቀም ማለት ጥቃት ማድረግ ነው። የሰው ህይወት እየጠፋ ኃይል ተጠቅሞ መንግስትን በእኔ ፍላጎት ተገዛ ማለት ነው። በዚህ መንገድ የሚሄደው ኃይል መጠቀም ነው። ምናልባት ሰፋ ሲል ደግሞ ሽብር ሊሆን ይችላል። ሽብር መፍጠር ሊሆን ትልልቅ የመንግስት ባለስልጣናትን ትልልቅ የመንግስት ተቋማትን በማውደም ወይም ደግሞ ወሳኝ የሆኑትን እገታ በመፈጸም ይሉ የተለያዩ ትርጉሞች አሉ። ስለዚህ እነዚህ መንግስት በማንኛውም መንገድ ግን መንግስትን ማስገደድ እንዲቻል ኃይል መጠቀም ነው። ኃይል ተጠቅሞ በዛ ላይ ደግሞ ቁልፍ የሆኑ መንግስታዊ አካላትን እየገደሉ እንዲህ ካላረኩ ነገ ደግሞ ድጋሚ ባንተ መጣለው ይላሉ ማስፈራሪያ ያደረጉ ወደ ፍላጎትን መጫን ብዬ ነው ለኔ የሚያደላብኝኛው ነው። ያው ከጥርጣሬው ተነስተው ነው እንግዲህ ይሄንን የሰጡኝ መልካም አሁን እንግዲህ በባህር ዳር የመከላከያ ኃይልም ያለበት አሁን ላይ ዛ ነው ያለበት ሁኔታ ነውና ያለው ምናልባት አሁን የመከላከያ አሁን እንደዚህ አይነት ችግሮች ሲፈጠሩ ወደ ክልል መንግስታት የሚገባበት በየትኛው የህግ አግባብ ነው? እስከምን ድረስ ነው የሚቆይበት? ጊዜስ እስከምን ድረስ ነው? ምናልባት በክልሉ አሁን የጊዜ በአቶ ላቃ ያለውም እንግዲህ የተሰጠ የነበረው አሁን ላይ ክልሉ ተረጋግቷል። አሁን የክልሉ እየተረጋጋ ባለበት ሁኔታ አንጻር የመከላከያ እዛው መቆየት አዝማሚያስ መኖር አለበት ወይስ የለበትም የሚለውን እስኪ ከህጉ አንጻርም ያጣቀሱ ይገልጻል። እንግዲህ አንድ ግልጽ መሆን ያለበት ነገር አማራ ክልል ችግር ተፈጥሯል። ከባድ ችግር ተከስቷል። አማራ መሪውን አጥቷል። ሌሎች ከፍተኛ ባለስልጣናትን አጥቷል። በዚህ ምክንያት ህዝቡ የተለያዩ ችግሮች ሊፈጠር ይችላል፣ የጸጥታ ችግር ሊፈጠር ይችላል። ሌሎች እርግጥ ቀደም ባስተዋይነት በሚዛናዊነትና በዋቂነት የተጎዱትን ይቀብራቸውን አስፈጽሞ ዛሬም በሰላም እየተንቀሳቀሰ እንደሆነ እናያለን። አሁን የሀገር በመጀመሪያ ደረጃ የፌደራል መንግስት በፌደራል ስርዓት የሚመራ ሀገር ነው። ስለዚህ የትኛውም ክልል ላይ ችግር ሲፈጠር የሀገሪቱ መንግስት የፌደራል መንግስት ጣልቃ ይገባል። ጣልቃ የሚገባባቸው መንገዶች ውስን ናቸው። አንደኛ
የክልሉ ማን ነው ያንድ ክልል መንግስት ጉዳዩ የተፈጠረው ከአቅሜ በላይ ነው ብሎ ሲጠይቅ የፌደራል መንግስት አልቃ ይገባል። ጣልቃ የሚገባው ደግሞ በዛ ያ የክልል መንግስት ባነሰው አቅም ልክ ሊሞላለት ነው የሚገባው፣ እገዛ ነው የሚያደርግለት። ሌላኛው ጣልቃ ሲጠይቅ በአንዳንዴ በፌዴሬሽን ምክር ቤት ውሳኔ የሚገባል። የሀገሪቱን አጠቃላይ ሁኔታ ችግር ውስጥ የሚከት ነው ሲታይ በዛ ክልል የተከሰተው በፌዴሬሽን ምክር ቤት ውሳኔ መሰረት የፌዴራል መንግስት ጣልቃ ገብቶ የሀገሪቱን ስርዓት እንዲጠብቅ ሊያዝ ይችላል። ስለዚህ ትልቁ መነሻው የመጀመሪያው ክልል ጥያቄ ያቀርባል። እንዲህ አይነት ችግሮች ገጥሞኛልና ፌዴራል መንግስት ጣልቃ ይግባልኝ ሲል ነው። አሁን በተፈጠረው ባህር ዳር ላይ ወይም አማራ ላይ በተፈጠረው ነገር ላይ የተፈጠረው ችግር ግልጽ ነው። ምንም የሚያሻማ አይደለም። አሳዛኝ ድርጊት ተፈጥሯል። ነገር ግን አሁን ይሄ ድርጊት ከአማራው መንግስት አቅም በላይ ነው ወይስ አይደለም የሚለውን አንደኛ የሚወስነው ራሱ የክልሉ መንግስት ነው። የአማራ መንግስት የተፈጠረው እንዲያውም መንግስት በጠረጠረውና ባስቀመጠው መንገድ መፈንቅለ አስተዳደር ጭራሽ ተሞክሮብኛል፣ ለዚህ ደግሞ ብቻዬን መቀልበስ አልችልም፣ የፌዴራል መንግስት እገዛ ሊያደርግልኝ ይገባል ካለ የፌዴራል መንግስት ግዴታው ነው። ሲሄድም የአማራ መንግስት ወይም ደግሞ የትኛውም ክልል ሊወስን ይችላል። እስከዚህ ጊዜ ዋናው ነገር ግን የጊዜ ገደብ አይደለም የሚያስፈልገው፣ ያ ክልል ራሱን በራሱ ህግና ስርዓትን ማስከበር ያለውን የዛንን ክልል ወይም የዛን መንግስት ጸጥታና ስራ ሙሉ በሙሉ መቆጣጠር ችያለሁ እስክል ድረስ ሊቆይ ይችላል። ጥያቄው ግን የዛ የክልል መንግስትና መንግስት ነው። ስለዚህ ሁል ጊዜ የፌዴራል መንግስት የሚገባው የመጀመሪያው መነሻ ያንን እዛ ላይ ያለውን አካል ሊያግዝ ነው። ሊተካ አይደለም የሚገባው፣ ተክቶ አይደለም የሚሰራው። ያ መዋቅር እስካለ ድረስ ያንን መዋቅር በማጠናከር በማገዝ የተለያዩ ስራዎችን በመስራት ወደ ነበረበት ወደ መደበኛው አስተዳደር እንዲገባ ክልሉ ነው። ወደ መደበኛው ከገባና የክልሉን ሰላምና ደህንነት ማስጠበቅ የሚችል አቅሙ ወደ ነበረበት ሲመለስ የፌዴራል መንግስቱ ይወጣል፣ በሁለቱ መካከል በሚደረግ ማለት። ስለዚህ በየትኛውም ጊዜ የፌዴራል መንግስት እንደፈለገ ክልል ላይ አይገባም። ምክንያቱም እዚህ ላይ ትልቁ ነገር ሁሉም ራሳቸውን የቻሉ በዚህ ሀገር በፖለቲካ አስተዳደራቸው ራሳቸውን የቻሉ ሰላምና ደህንነታቸውን የሚጠብቁ መንግስታዊ መዋቅር ያላቸው ናቸው። መልካም። አሁን እንግዲህ በመንግስት በኩል የተሰጠው መረጃ እንግዲህ በክልሉ ባለስልጣናት መካከል የተደረገ ክስተት ልንለው እንችላለን ወይም የተፈጠረ ክስተት ነው በሚል እንውሰደው እና መንግስትም ይሄን ነው አሁን እየሰጠ ያለበት መግለጫ እና አሁን በክልሉ ባለስልጣናት መካከል ይሄ የተደረገ ነው ካለ መንግስት አሁን እዚህ አዲስ አበባም ላይ የተለያዩ ሰዎች አሁን ላይ በርካታ ሰዎች እየታሰሩ ነው። ምናልባት ይሄንን እርስዎ እንዴት ነው የሚያዩት? በባለስልጣናት መካከል ተደረገ ከተባለ አዲስ አበባ ላይ እንደዚሁም ደግሞ ባህር ዳር ላይ በርካታ ሰዎች እየታሰሩ ነው አሁን እኛም ባለ መረጃ መሰረትና ምንድን ነው የሚያገናኘው ጉዳይ ላይ ምናልባት ሊያገናኝ የሚችል ጉዳይ ይኖረዋል ወይ? አጠር አድርገው እዚህ ላይ እንግዲህ መንግስት ህግና ስርዓት የሚያስከብር መንግስት መጠርጠር መብቱ ሊሆን ይችላል። ነገር ግን አሁን የተባለው በተለየ መንገድ ጉዳዩ የተፈጸመው በራሳቸው መንግስታዊ በሆነ ተቋም በባለስልጣናት መካከል በተፈጠሩ በተለይ የባህር ዳር በጣም ግልጽ ስለሆነ በከፍተኛ አመራሩ መካከል ባሉት አሁን በተለያየ መንገድ የሚሰጡት መግለጫዎች፣ በግምገማዎች፣ በተለያዩ መንገዶች ልዩነቶች ተፈጥረው ነበረ። ስለዚህ ለዚህ ምክንያት የሆኑት ደግሞ የከፍተኛ አመራሩ አለመግባባት ነው የሚሉ በተደጋጋሚ መግለጫዎች ተሰጥተዋል። ስለዚህ እንደተባለው ከጉዳዩ ጋር በቀጥታ ግንኙነት አለው የተባለው የመንግስት ባለስልጣናት ናቸው። የመንግስት ባለስልጣናት ከመንግስት ባለስልጣናት ጋር ከነዛኞቹ ማለት ልዩነት ከፈጠሩት ጋር ግንኙነት አላቸው የሚል ነገር ካለ ሊጠረጥር ይችላል። ነገር ግን እንዲሁ በዘፈቀደ አሁን የትኛውም ሰው በቁጥጥር ስር ሲውል ህግና ስርዓት አለ፣ ሰብአዊ መብቱ ተጠብቆ የተለያዩ መስፈርቶች አሉ። ፍርድ ቤት አውቆት በፍርድ ቤት ትዕዛዝ በጥርጣሬ ውስጥ ለምርመራ የትኛውም ሰው ሊያዝ ይችላል።
ነገር ግን አሁን ግንኙነቱ ከነዛ ባለ ስልጣና ጋር በስልጣን ብቻ ሳይሆን በዝምድና ሊገናኙ ይችላሉ። እነዛ ሰዎች በተለያየ መንገድ ሊያይዙ ይችላሉ። ነገር ግን እስሩ ምኑ በቁጥጥር ስር መዋሉ መንግስት መብት ያለው እንደሞ የመሆኑን ያክል እንዲሁ ዝም ብሎ ዘፈቀደ ሰራዎች መኖር የለባቸው። የትኛውን ቦታ ላይ ተገቢ የሆነ ጥርጣሬ ሲኖር በዛ መንገድ ለምሳሌ አሁን ምን ሊሆን ይችላል ባለ ስልጣናቱ እንዲህ አይነት ውዝግብ ውስጥ እንዲገቡ በተለያየ መንገድ አግዟል የሚል በተለያየ መንገድ አነሳስቷል የሚል ጥርጣሬ ሊኖር ይችላል። ነገር ግን አንዳንድ ቦታ ላይ ባህር ዳር ለተፈጠረው ነገር በነገራችን ላይ አሜሪካም ሊሆን ይችላል ሰውየው አውስትራሊያም ሊጠረጠር ይችላል። ነገር ግን በትክክል ግንኙነት ስለመኖሩ ግን መግለጽ መቻል አለበት መንግስት። በዚህ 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 ምክንያት እዚህ ላይ ይያለው ማለት ነው እንጂ መስፋትም የለበትም። አሁን ይሄ የተፈጠረው ችግር በብዙዎች ዘንድ ተድበስብሶ እንዳይቀር የሚል ስጋት አለ እና ሁሉም በመንግስት በኩልም ሊሆን ይችላል በሚዲያዎችም ሊሆን ይችላል ሁነቱን አጣርቶ ትክክለኛ መረጃውን ለህዝብ ይፋ እንዲደረግ ብዙ ሰው ይፈልጋል። ነገር ግን ይሄ ሁኔታ ተድበስብሶ እንዳይቀር የሚልም ስጋት አለ። ይሄ አንድ ጥያቄ ነው። መጨረሻ ላይ አሁን እንግዲህ በክልሉ እንግዲህ የተፈጠረው እጅግ የሚያስደነግጥ የሚያሳዝን ክስተት ሆኖ ሳለ አሁን ከመደንገጡ ከዚህ ከለቅሶ ወጥቶ ህዝቡን ራሱ አሁንም ክልሉን የሚመራው ፓርቲ ወጣቱ አጠቃላይ የአማራ ህዝብ ራሱን ከሌሎች ከአማራ አደረጃጀቶችም ጋር ሊሆን ይችላል ሌላ እንደገና ራሱን አጠንክሮ የሚሄድበትንም ሁኔታ ከመፍጠር አንጻርም እዚህ ላይ የመጨረሻ እንትን ከመጀመሪያው ጀምሮ የመጀመሪያው ጥያቄን በተመለከተ ይሄ ቀላል ነገር አይደለም የተከሰተው። በማድበስበስ የሚታለፍም አይደለም። ህዝብ ይሄ የመንግስት ጉዳይ ብቻ አይደለም። ህዝብ መጠየቅ አለበት። የተለያዩ አካላት አሉ። በዚህ ጉዳይ ላይ ባለድርሻ አካላት አሉ። ትልቁ ህዝብ ነው። ህዝብ አደጋ ላይ የሚጥል ነገር ተከስቷል። መንግስትም እንደገለጸው የአማራ ህዝብን ብቻ ሳይሆን መላ አገሪቱ ላይ አደጋ ላይ ሊጥል የሚችል ኩነት ተፈጽሟል። ይሄም መፈንቅለ መንግስት ሙከራ ነው ያለው። ቅድም የገለጸው እንደተጠበቀው ነው። ስለዚህ ይሄ ነገር የህዝብን አጠቃላይ የኑሮ ሁኔታ የሚያናጋ የሀገሪቱን ስርዓት የሚያናጋ ነገር እንዲህ በቀላል የሚታይ አይደለም። መንግስት እንኳን ለዘብተኛ ቢሆን ህዝብ መጠየቅ አለበት። መቼ እንደሚሰጠው እንዴት እንደሚሆን ከተቻለ እንዲያውም ስርዓት ባለው መንገድ ራሱን የቻለ የምርመራ አካሄድ ተደርጎ ነጻና ገለልተኛ በመሆን ተመርምሮ ህዝቡ በይፋ ማወቅ መቻል አለበት። ይሄ ነው የመንግስት ትልቁ ነገር። ለእያንዳንዷ ለምትፈጠረው ነገር ቀጥተኛና በማስረጃ ላይ የተደገፈ መረጃ እያንዳንዱ ለሚደረገው ነገር በማስረጃ ላይ የተደገፈ ምርመራ አድርጎ ለህዝቡ ይኸው ይሄ ነገር ሆኗል። አስፈላጊ ከሆነ ህዝቡ የሚያግዝ ሊሆን ይችላል። ተገቢ ከሆነ ደግሞ ስለሚወሰደው እርምጃም ህዝብም እንዲያውቅ ህዝብ ባለቤት መሆን መቻል አለበት። አሁን ትልቁ ጥያቄ የተለያዩ አካላት አሉ። ህዝብ ሲባል ትምህርት ቤቶች አሉ፣ ዩኒቨርሲቲዎች አሉ፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች አሉ፣ የወጣት አደረጃጀቶች፣ ሌሎች የሚባሉ ብዙ ነገሮች አሉ ህዝብን የሚወክሉ። እነዚህ መንግስትን እረፍት ሊነሱት ይገባል። ይሄ እኮ ነው የመንግስት ትልቁ ነገር። በህዝብ መካከል ቅሬታዎች፣ አለመግባባቶች እንዳሁኑ ችግሮች ሲፈጠሩ መሀል ሆኖ ገለልተኛ ሆኖ ለችግሩ መፍትሄ አፈላላጊ ዋና ሆኖ ነው ዜጎች መንግስትን የሚያቋቁሙት። ከመብታቸው ቀንሰው ይህን ነገር እንዲሰራላቸው መንግስታዊ ስልጣን ነው የሚሰጡት። ስለዚህ እያንዳንዷ ይሄ ቀላል ነገር አይደለም። እንዲያውም መንግስት ጊዜ ሰጥቶ በዚህ ጊዜ ውስጥ ተገቢውን ምርመራ አድርጎ ለህዝብ ይፋ ማድረግ አለበት። ካልሆነ ደግሞ ጥያቄው የህዝብ ነው። ህዝብ መንግስትን ማስገደድ አለበት ብዬ አስባለሁ። ሌላኛው የመጨረሻ ወሳኝ ጥያቄ ብዬ የማስበው የአማራ ህዝብ ትልቅ የህልውና ትግል እያደረገ ባለበት በአሁኑ ወቅት የደረሰበት አደጋ ቀላል አይደለም። አራት ወይም ደግሞ ወሳኞቹ የመንግስት ባለስልጣናት በተለይ ከርዕሰ መስተዳድሩ ቢሮ ሶስት ወሳኝ የመንግስት ባለስልጣናት በተለይ ደግሞ መሪው ርዕሰ መስተዳድሩ ተገሎበታል። ይሄ ትልቅ ጉዳት ነው ለአማራ ህዝብ። ሁሉም አጠቃላይ ብርጋዴር ጀነራሉንም ጨምሮ እንግዲህ እንደ አጠቃላይ ነው አሁን እያየን ያለን። ያ ሁሉንም በጥርጣሬ ስለሆነ አሁን
እንደ ሚዲያም ምንድነው አዎ በጥርጣሬ ስለሆነ መታየት ያለበት ሁሉም እንግዲህ በህይወት ያማራ ልጆች ናቸው። አራቱም ወሳኝ ያማራ ልጆች ናቸው። የትኛው ጥፋተኛ እንደሚባል መርማሪያ ያረጋግጣል። አዎ እሱ ገና ነው። ስለዚህ በዚህ መንገድ ተራ ሰዎችን አይደለም እንቁ ልጆችን ነው ያጣው አማራ። ይሄ ሆድ ሊያስብሰው ይችላል፣ ትልቅ አደጋ ውስጥ ሊከተው ይችላል። ነገር ግን ቅድም መጀመሪያ ላይ እንደተነሳው በጨዋነቱ፣ በአስተዋይነቱ፣ በመረጋጋቱ፣ በአዋቂነቱ የሞቱበትን ጉዳት የደረሰባቸውን ልጆቹን እንደሸኛቸው ሁሉ አሁንም የህልውና ትግሉን መቀጠል መቻል አለበት። ይህንን የሚያደርገው የህልውና ትግል ነው በምንልበት ጊዜ አማራ ትልቅ ህዝብ ነው። ነገር ግን ባለፉት 50 ዓመታት በደረሱበት አማራ ጠል የፖለቲካ ትርከቶች ምክንያት ህልውናው አደጋ ውስጥ ገብቶ ቆይቷል። አሁን በተለይ ትንሽ የለውጥ ፍንጭ አይቶ ራሱን አደራጅቶ ከሌሎች ህዝቦች ጋር እኩል ሆኖ አገር መገንባት፣ አገር ወደፊት ማራመድ በሚያስችልበት ቁመና ላይ ለመሆን ሁሉን አቀፍ የሆነ የህልውና ትግል እያደረገ ነው። በዚህ ወቅት የክስተት መፈጠሩ ትልቅ አደጋ ሊሆን ይችላል። ነገር ግን እነዚህ እንቁ ልጆቹ ቢጠፉ ሚሊየን እንቁ ልጆች አሉት። ስለዚህ በተለይ ደግሞ የአማራ ትልቁ ሀብቱ ስነ ልቦናው ነው። ትልቅ ስነ ልቦና ያለው ህዝብ ነው። አደጋዎችን በጥበብ ማለፍ ይችላል። አደጋዎችን በብልሃት በሚዛናዊነት ማለፍ ይችላል። ቅድም ብለነዋል። ስለዚህ ይሄ የተፈጠረው ችግር ተፈጥሯል። ነገር ግን ታላቅነቱን የሚያስመሰክረው ይህን ችግር በአዋቂነት አልፎ በመደበኛ የህልውና ትግሉን አስቀጥሎ አማራነቱን በጽኑ መሰረት ላይ ሲያቆም ነው። ለዚህ ደግሞ ወሳኝ ሚና የሚጫወቱ አካላት አሉ። አሁን የክልሉ መሪ ፓርቲ አዴፓ በታሪክ አጋጣሚ በዚህ ወቅት የተገኘ እሱ ነው። ትልቅ ጉዳት የደረሰበትም እሱ ነው። ሌሎች ለምሳሌ የአማራ ብሔራዊ ንቅናቄ አለ፣ የወጣቶች አደረጃጀት አሉ፣ የሃይማኖት ተቋማት አሉ፣ ትምህርት ቤቶች አሉ፣ ዩኒቨርሲቲዎች አሉ። እነዚህ በአጠቃላይ የአማራን ትልቅ ስነ ልቦና በመገንባት ረገድ ትልቅ ሚና አላቸው። ስለዚህ አማራ አሁን የህልውና ትግሉን ሲያካሂድ፣ ታሪኩን ለማደስ ሲንቀሳቀስ፣ ማንንም ሳይነካ ራሱን በሁለት እግሩ አቁሞ የሚፈልጋትን ታላቋን ኢትዮጵያ እውን ማድረግ ነው። ሌላ ነገር የለውም። የአማራ ህልውና ትግል ለእኔ ሁለት ዓላማዎች አሉት። አንዱ አማራነቱን በጽኑ መሰረት ላይ ማቆም። በጽኑ መሰረት ላይ ያቆምና ደግሞ ሀገረ ኢትዮጵያን ችግር ገጥሟት ቆይቷል። ነገር ግን አሁን ከሌሎቹ ወንድም ህዝቦቹ ጋር ሆኖ ታላቅ ኢትዮጵያ ማለት ሌላ ዓላማ የለውም። ማንም ጠላት የለውም። ምናልባት ጠላቴ ነው ብሎ የሚፈርጀው ካለ ግን መልስ ሰጭነት መብት አለው። ስለዚህ በተለይ ማንም እኔ እንዲረዳን የሚፈልገው የአማራ የህልውና ትግል በመሰረታዊነት ከቡይነት የወጣ ከወራሪነት ነጻ የሆነ ከጽንፈኝነት የጸዳ ከቀኖናዊነት የጸዳና አቃፊነት ያለው መልስ ሰጭነት ያለው ተጨባጭ የሆነ ታሪኩን ለማደስ የሚንቀሳቀስ እንደ ህዝብ ቆሞ መሄድ የሚያስችለውን መስመር እያበጀ ያለ ጽንፈኛ ያልሆነ በተለይ ዘመናዊ የሆነ የብሔርተኝነት አይነት ነው፣ የህልውና ትግል ነው። ይሄንን ደግሞ ሲያደርግ ስነ ልቦናዊ አንድነት በጣም ወሳኝ ነው። የአማራ ህዝብ ሁልጊዜ ከህልውና ይልቅ ስነ ልቦናውን የሚመርጥ ህዝብ ነው። ታላላቆቹን ታሪኮች ሲሰራ እነ ላሊበላን፣ እነ ጎንደርን፣ ሌሎቹን ኪነ ህንፃዎች፣ የራሱ ፊደል፣ የራሱ የዘመን አቆጣጠር ትልልቅ ስራዎችን ሲሰራ አማራ ባዶ እግሩ ሆኖ ነው። ነገር ግን ትልቁ ሀብት ስነ ልቦና ነው። ስለዚህ እነዚህ የጠቀስናቸው አዴባም፣ ሌሎች አደረጃጀቶች አማራን የሚመለከቱ ሁሉ አንገታቸው አንድ ነው፣ አማራ ነው። ነገር ግን የአማራነትን ትግል የአማራነትን የሌላ ትግል መርቶ ዳር በማድረስ የተለያየ መንገድ ሊሆን ይችላል። ትልቁ መነሻቸው ግን አማራነት ነው። ስለዚህ መተባበር መቻል አለባቸው። በዚህ ጉዳይ ላይ ልዩነት የሚባል መኖር የለበትም። አዴፓም የደረሰበት ችግር ቀላል አይደለም። ስለዚህ ራሱን ፈጥኖ ማደራጀት መቻል አለበት። ፈጥኖ አደራጁ ከህዝብ ጋር መገናኘት መቻል አለበት። በተለይ አዴፓ፣ ሌሎችም ማደራጀቱ ለአማራ ህዝብ ስለ ልቦና መጨነቅ መቻል አለባቸው። በዚህ አጋጣሚ አማራ አማራ ነው። የትኛውም ዓለም ላይ ያለ ስለ አማራነት ስንናገር በዛች አማራ ተብላ በተከለለችው ኩርማን መሬት ስለሚኖረው አማራ አይደለም የምናገረው፣ ዓለም ላይ ስለሚኖረው ምናልባትም 50ና ከዛ በላይ ሚሊዮን ስለሚሆን አማራ ነው የምናጋገረው። የዚህ ሁሉ አንድነት ሳይለያይ አማራ ነኝ ብሎ አሁን የደረሰበትን ችግር በብቃት በብልጠት በእውቀትና በሚዛናዊነት በአስተዋይነት ሊወጣው ይገባል። አንድነት በጣም ያስፈልገዋል። በዚህ ወቅት ልዩነት የሚባል ነገር አይሰራም። ስለዚህ የእሱ
ትልቅ መሆን ደግሞ ለሀገር ኢትዮጵያም ትልቅ ነው፣ ለሌሎች ወንድም ህዝቦችም ትልቅ ነገር ነው። በነገራችን ላይ የአማራን ብሔርተኝነት ወይም ደግሞ የአማራን የህልውና ትግል በዚህ ችግር ወቅት ሌሎቹ ሊያግዙት ይገባል። ወንድም ህዝብ ነው። የፌዴራል መንግስት ሊያግዘው ይገባል፣ ሊያበረታታው ይገባል። ሌሎች በትልቅ አደጋ ውስጥ የነበሩ ሀገሮች ወደ ላይ የወጡበት መንገድ እንጂ ከማንም ጋር ኮንፍሮንቴሽን የለውም። የማንንም አይፈልግም፣ የራሱን ብቻ የሚፈልግ ነው። አሁን ችግር በደረሰበት ጊዜ ታይቷል። ከማንም ጋር ችግሩን አላላከከም። ወደ ራሱ ውጦ ችግሩን ችግር አድርጎ የራሱን ልጆች እንቁ ልጆቹን ነው የቀበረው። ስለዚህ በዚህ አስተዋይነቱ ደግሞ አሁን በዚህ የሽግግር ወቅት፣ በዚህ ወሳኝ የታሪክ መታጠፊያ ወቅት አማራ አማራነቱን የአማራ ህዝብነቱን ማስመስከር መቻል አለበት። ምናልባት እኔ የአማራ ስነ ልቦና እኔ እስከሚገባኝ እንዳንድ አማራ አማራ እህል ውሃ ስላገኘ ብቻ ህይወት አለኝ ብሎ የሚኩራራ አይደለም። ታሪኩና ማንነቱ ለሱ ትልቅ ስነ ልቦናው ነው። ስለዚህ ለስነ ልቦናው ማንኛውም አማራን የሚመለከት ነገር፣ በተለይ በዚህ ጉዳይ ላይ የሃይማኖት አባቶች ትልቅ ቦታ አላቸው። የእስልምና ተከታዮች፣ የኦርቶዶክስ፣ የሌሎች ሃይማኖት ተከታዮችም ትልቅ ስራ ሊሰሩ ይገባል። በዚህ ጉዳይ ላይ የተማሩ ሰዎች፣ ምሁራን ትልልቅ ሀሳቦችን አቅርበው መምራት መቻል አለባቸው። የህብረተሰቡን አስተሳሰብ ወደ ቀና አማራዊ መንገድ ሊመሩት ይገባል። አማራ ሁኖ ኢትዮጵያ መሆን ማለት ነው። ስለዚህ ይሄ ወቅት የአማራን የህልውና ትግል ሊፈትነው ይችላል፣ ግን ወደማይመለስ ትልቅ መሰረቱ የማይናጋ አለት ላይ እንዲቆም ደግሞ እድል ይፈጥርለታል። እነዚህን እንቁ ልጆቹን ሲያጣ እንቁ ሚሊየን ልጆች እንዳሉት ማወቅ መቻል አለበት። የህልውና ትግል ቀላል ነገር አይደለም፣ ወደ ነበረበት መመለስ ነው። አማራ ታላቅ ነበር፣ ተመልሶ ታላቅ ይሆናል። ስለዚህ በየትኛውም መንገድ አማራ ይህንን በምን አንድ ግለሰብ ስለ አማራነት ሲናገር የአማራን አጀንዳ ይዞ ሲናገር መላውን አማራ ይወክላል። ስለዚህ አሁን ይሄ በጣም ወሳኝ ወቅት ላይ ነው ያለ ነው። ከሌሎች ህዝቦችም ከተለያዩትም እገዛም የሚያስፈልገው ሆኖ የራሱን እድል የሚወስነው የራሱን እጣ ፈንታ የሚወስነው አማራ በራሱ ነው። በዚህ ላይ ሌሎቹ ያግዙታል ብዬ አስባለሁ። ስለዚህ የአማራ የህልውና ትግል ከሁሉም በላይ ወሳኝ ነው። እዚህ ጋር አንድ ነገር በጣም መጠንቀቅ ያለበት የአማራ ህዝብ በተለያዩ ዥንብሮች መትረታት የለበትም። ይህንን አጋጣሚ ተጠቅሞ አማራ ጠል የሆኑ አካላት ትልቅ ስራ ሊሰሩ ይችላሉ። ሊከፋፍሉት ይሞክራሉ። በጎጥ ሊከፋፍሉት ይችላሉ። በአካባቢ ሊከፋፍሉት ይሞክራሉ። በአስተሳሰቡ አሁን በደረሰውም ችግር ሊከፋፍሉት ይችላሉ። ነገር ግን አንድ ህዝብ የህልውና ትግል ላይ ሲሆን በማንኛውም መንገድ መለያየት ማንም አይፈትነው። ጎጠኝነትም አይኖርም፣ በአመለካከት መለያየትም አይኖርም፣ አድርባይነትም አይኖርም፣ በምንም መንገድ አይኖርም። ምናልባት አንዳንድ ሰዎች የሚሰጉት የአማራ የህልውና ትግል ገና ውሃ ልኩ ላይ ስላልቆመ እንጂ ውሃ ልኩ ላይ በሚቆምበት ጊዜ ጎንደር፣ ጎጃም፣ ሸዋ፣ ሌላው ነገር አማራነት ሳይሆን የአማራ መሰረታዊ እርስት እንጂ ማንነት አይደለም። አማራ አማራ ነው። የትኛውም ቅድም የጠቀስኩት 50ና ከዛ በላይ ሚሊየን ስለዛ ነው እየተነጋገርን ያለው። ስለ አንድ ጎጥ፣ ስለ ተለያዩ ሰዎች አይደለም እናወራው። ስለዚህ ይሄ ስለ ንቦና በአግባቡ መገንባት አለበት። ለዚህ ደግሞ ቅድሚያውን ኃላፊነት የሚወስደው ክልሉ ላይ ያሉ መሰረታዊ እና ዴፓ እና በን ሌሎች የወጣት አደረጃጀቶች፣ የሃይማኖት ተቋማት፣ በተጨማሪ ደግሞ የሀገረ ኢትዮጵያ ህዝቦች፣ እነሱም ቢሆን ትልቅ አጋር ይሆኑለታል ብዬ አስባለሁ። ምክንያቱም የአማራ መጠንከር አንዱ ኢትዮጵያን የሚያጠነክራት ትልቅ አንጓ ምሰሶ ነው። ያለ አማራ ኢትዮጵያ ጎደሎ ትሆናለች፣ የተሟላ ሊሆን አይችልም። ስለዚህ የህልውናው ትግል የኢትዮጵያም የህልውና ትግል ነውና ህዝቡ ማወቅ መቻል አለበት። ፈተና ነው ይሄ። ይህንን ፈተና እንዲያልፍ ነው እኒህ ነገሮች የሚከሰቱት። ከህልውና ትግሉ እንዲያፈገፍግ ምክንያት ናቸው። ምናልባት ኢትዮጵያ በስራ ፖለቲካ የተበከለች ሀገር ነች። እስካሁን ከዚህ እንወጣለን ብለን ነው መከራ እያየን ያለ ነው። ስለዚህ በሴራ ፖለቲካም በተለያየ መንገድም መረታት የለበትም። አዋቂነቱን፣ ታላቅነቱን ለሀገረ ኢትዮጵያም ትልቅ ምሰሶ መሆን እንደ ሌሎች ህዝቦች ሁሉ ማሳያው እንዲያውም ይሄ ወቅት ነው። ለዚህም እኮ ነው አሁን አራቱም እንግዲህ ባለስልጣናት እንግዲህ በህይወት ሲቀጠፉ ሁሉም በተለይ ለአማራ ህዝብ ያላቸው አመለካከትም በሁሉም አሁን የሆነው የተፈጠረው ክስተት ብዙዎች እንደሚሉት በአንድ ሰው ብቻ የተደረገ አይደለም። እንደውም
ለማዳከም ነው ተብሎም የሚነሳም ጥያቄ አለ። አሁን ይሄ የብሔርተኝነቱም የስነ ልቦናውም ጉዳይ ያንሰራራ በመጣበት ሰዓት እየተጠናከረ በመጣበት ሰዓት እንግዲህ ጀነራል አሳመነውም ቢሆኑ ለአማራ ህዝብ እንግዲህ ብዙ መስዋዕትነትን የከፈሉ ናቸው። እነ ዶክተር አምባቸውም እነ አቶ ምግባሩም ሁሉም ማለት እንችላለን። እና አሁን እየተጠናከረ በመጣበት ሰዓት ይሄ ጉዳይ ይሄ ነገር መፈጠሩ በብዙዎች ዘንድ አሁን ጥርጣሬ ነው እያስነሳ ያለው። እውነት በአንድ በጀኔራሉ ብቻ በብርጋዴር ጀኔራሉ ብቻ የሚፈጸም ነው ወይ የሚለውም በጣም ጥያቄ አስነስቷል፣ አሁን ካሉት ጋር ማለት ነው። ስለዚህ ለዚህ ነው ሁሉን ነገር በጥንቃቄ አማራ ህዝብ ማየት ያለበት እነዚህ የተፈጠሩ ጠቦች በድንገት የተፈጠሩ ላይሆኑ ይችላሉ፣ የታሰበባቸው ሊሆኑ ይችላሉ። ዋና ሁል ጊዜ ከአማራ ጋር የሚያያዙ ነገሮች በህልውና ትግሉ ላይ የሚቃጡ ናቸው። ለዚህ ነው አሁን የሚፈለገው የአማራ ትግል እየተፋፋመ ሲመጣ በቅላል ላየው ቅድም እንዳልነው የአማራ የህልውና ትግል ሁለት ዓላማዎች ናቸው። አማራን የአማራነትን በጽኑ መሰረት ላይ ማቆም፣ ከዛ ታላቋን ሀገር ኢትዮጵያን መገንባት ነው ከሌሎቹ ጋር ሆነ። ሌላ ዓላማ የለውም። ነገር ግን ከዚህ በፊት በተለያየ በሐሰተኛ ፖለቲካዊ ትርከት አማራን ሲያጥላላ የነበረ አካል አሁን ጸድቷል ማለት አይደለም። የአማራ መነቃቃት የእግር እሳት የሆነበት ቀላል አካል አይደለም። የቻለውን ሁሉ ይሰራል። በተለይ እንዲህ አይነት ክስተቶች ከዚህ በፊት የተፈጠሩት የታስቦባቸው በተለያየ መንገድ ሊሆን ይችላል። ነገር ግን ሁል ጊዜ የአማራ ህዝብ ይሄ ሊሆን እንደሚችል ሁል ጊዜ ንቁ መሆን መቻል አለበት። የህልውና ትግሉ አልጋ ባልጋ እንደማይሆን ማወቅ መቻል አለበት። የአማራ ብሔርተኝነት አልጋ ባልጋ እንደማይሄድ ማወቅ መቻል አለበት። ከዚህ በፊት ጥሩ ትምህርቶች አሉት። ላለፉት 50ና ከዛ በላይ ዓመታት አማራን በማጠልሸት በተለይ የ60ዎቹ ትውልድ የብሔር ጥያቄን ሲያነሳ ተጠያቂ አድርጎ ያለ ዳው ያለ ስራው ያለ ኃጢአቱ ያልዋለበት ሀገር በገነባ ለሀገር በሞተ ጨቋኝ አድርጎ በፈረጀው በዛ ትርከት ነው የሄደው። ይሄ ዛሬ አልቋል ማለት አይደለም። ገና ብዙ ስራ ይጠብቀዋል አማራ። ሌሎቹም ያግዙታል ብለን እናስባለን። ሌሎች የኢትዮጵያ ህዝቦች፣ ሁሉም መንግስታት ያግዙታል ብለን እናስባለን። ነገር ግን ትልቁ ጥያቄ ዛሬም ቢሆን ትምክተኛ ከመባል አልወጣም። ዛሬም ቢሆን ነፍጠኛ የሚለውን አልተላቀቅም። ነገር ግን እነዚህም በተለየ መንገድ በመጠቀም ማለት ነው። ትምክተኝነት ሀገር ወዳድነት ነው። ትምክተኝነት ለሀገር ሲሉ መሞት ነው። ትምክተኝነት በሀገር መኩራት መመካት ነው። ልበ ሙሉነት መሆን ነው። ጠላትን ማንበርከክ ነው። ነፍጠኝነትም እንደዛው። ስለዚህ እነዚህ የአማራ ስነ ልቦና የቆመባቸውን መሰረታዊ ነገሮች ለመናድ ማሄድ ሰው የለም። አብዛኛው እኮ በባዶ እግርህ እየሄድክ አንተ ብሎ ትግል የሚሉት አሉ። ቅድም እንዳልኩት ለአማራ ስነ ልቦናው ትልቅ ነው። ሊሞዚን መንዳት ወይም ደግሞ አውሮፕላን ማብረር ወይም ደግሞ ሌላ ጫማ ማድረግ ሳይሆን ትልቁ ማንነቱና ታሪኩ ለሱ ትልቅ ነው። ቅድም እንዳልኩት ያን ሁሉ ታሪክ የሰራው የዛሬ 5000-6000 ዘመን የሰራው እንደ ዛሬው ዘመናዊ ታሪክ ሳይፈጠር ነው። ስለዚህ የአማራ ብሔርተኝነት ወይም ደግሞ የአማራ ህልውና ትግል አልጋ ባልጋ ነው ብሎ ማንም ማሰብ የለበትም። እንቅፋቶች ይገጥሙታል። እነዚህን እንቅፋቶች ሁል ጊዜ በጥበብ ማለፍ መቻል አለበት። በታጋሽነት በአንድነት፣ በተለይ አማራ ሲባል አማራ ነው። ቅድም እንዳልኩት በአንድ አካባቢ ስለሚኖሩት ወይም ደግሞ ርዕሰ ከተማዋን ይዞ የአማራ መንግስት ተብሎ በተቋቋመው ብቻ ሳይሆን ምናልባት አስፈላጊ ከሆነ ካለ ጨረቃ ላይም ስለሚኖረው አማራ ነው የህልውና ትግል ስንል። ስለዚህ የእነዛን አንድነት ነው የምንፈልገው። ይሄ ሲሆን ግን ሁል ጊዜ በተለይ የኢትዮጵያ ፖለቲካ በአብዛኛው በሴራ የተሞላ ስለሆነ፣ ሴራው ደግሞ በአብዛኛው አማራ ላይ የተንጠለጠለ ስለነበረ ያ ሴራ የአማራ ጠል ፖለቲካ አሁን ጸድቷል ብሎ ማሰብ የዋህነት ነው። እንዲያውም አሁን የባሰ ሊሆን ይችላል። አማራ ማንነቱን ፍለጋ በሚመጣበት ጊዜ የባሰ ተጠናክሮ እንደሚመጣ ማወቅ መቻል አለበት። ስለዚህ ባህር ዳር ላይ የተፈጠረው ተራ ክስተት ላይሆን ይችላል፣ አንዱ መነሻ ሊሆን ይችላል፣ ነገም ሊቀጥል ይችላል። ስለዚህ አማራ ይህንን ነቅቶ መደራጀት አለበት፣ ራሱን ማብቃት አለበት፣ ራሱን ለድል ትልቅ ድል ምናልባት በዚህ ምድር ላይ ከተግባባ ምንም ካለ የህልውና ትግልን ማንም አሸንፎት አያውቅም። ዘላቂ መሆኑ መቻል ይችላል። ነገር ግን ገና ለጋ ከመሆኑ የተነሳ ውሃ ልኩ ላይ ባለመቆሙ የተነሳ የተለያዩ አካላት ለመበተን ጥረት ማድረጋቸው አይቀርም። ስለዚህ ሁሌ መጠርጠር አለበት። ለሚፈጠሩ ነገሮች ሁል ጊዜ ሆደ ባሻነቱን ትቶ ጀግንነቱን ነው
ጀግና ነኝ ማለት አለበት። ለህልውናው መመለስ መቻል የለበትም። ስለዚህ ቀደም እንዳልነው የአማራ የህልውና ትግል ለራሱ ብቻ ሳይሆን ለሀገርም መድን ነው። ይህን ሲያረግ ግን የትኛውንም አካሄድ ከራሱ ፍላጎት ውጪ የሚከሰቱ ክስተቶችን በቀላሉ ማየት የለበትም። ጀግንነቱን የሚያሳየው አገር ወዳድነቱን የሚያሳየው ስለ ልቦናዊ አንድነቱን ባለ ማስደፈር ነው። መጠርጠር መቻል አለበት። ርዕሰ መስተዳደሩን በከፍተኛ ሁኔታ ሲገሉበት ወይም እንዲገደል ሲሆን የትኛውም አካል ሊሆን ይችላል፣ የራሱ ልጅም ሊገለው ይችላል። ሆነም በዚህ ምክንያት ነገም ሊያጋጥም ስለሚችል ይሄ ከህልውና ጋር የተያያዘ ነው። አልመለስም፣ እዛ ግቤ ላይ ሳልደርስ አልመለስ ብሎ ማሰብ አለበት። በተለይ እዚህ ጋር ትልቁ ነገር ይሄ ልሂቃን የሚባሉት እዚህ ላይ ትልቅ ስራ መስራት መቻል አለባቸው። ህዝቡን በማስተባበር ወደፊት በመምራት ቅድም ያልኳቸው አካላት ደግሞ ጥንቃቄ ማድረግ መቻል አለባቸው። የአማራ የህልውና ትግል ቀላል አይደለም። ጊዜ ሊፈጅ ይችላል፣ ነገር ግን የሚቀለበስ አይደለም። ሊቀለብሱ የሚሞክሩ አካላት ግን አይተኙም። ምናልባት ተሸንፈው የመጨረሻው ኢትዮጵያ የምትባል ሀገር ዲሞክራሲ የሰፈነባት ሁሉም በኩልነትና በፍትሐዊነት የሚኖሩባት ህዝቦች በወርድና በቁመናቸው የሚወከሉባት ሀገር እስክትሆን ድረስ የጠባብ ፍላጎታቸውን ሊያሳኩ የሚችሉ መኖራቸው ግልጽ ነው። ከዛ በፊት በተለይ ደግሞ በተለይ አማራ ጠል የሆኑ አካላት ያደጉበት ስለሆነ ወደኋላ ይመለሳሉ ብሎ ማለት የዋህነት ነው። ስለዚህ ሁል ጊዜ ንቁ ሆኖ መጠበቅ መቻል አለበት። የሚፈጠሩ ነገሮች በሙሉ ከህልውና ትግሉ ጋር እንደማይለያዩ ማወቅ መቻል አለበት። ለዚህ ነው አማራ ስንል ስለ መሬት አይደለም እናነሳው፣ አማራ ስለተባለ አንድ ትልቅ ህዝብ ነው የምናወራው። ቅድም በቁጥር ስለጠቀስኩት ነው። ስለዚህ የቁጥ ጉዳይ፣ የአካባቢ ጉዳይ፣ የምን ጉዳይ ለአማራ ምኑም አይደለም። ዋናው የህልውና ትግሉን ማጠናከር አለበት። ጠንካራ ሲሆን ወዳጅ ያገኛል። አሸናፊ ሲሆን ወዳጆቹ ይበዛሉ። ሲሸነፍ እንዲህ ጥቃት ሲደርስበት ወዳጆቹ ይሸሹታል። ስለዚህ አማራ የሚከበረው አማራ የራሱን እጣ ፈንታ የሚወስነው ራሱ ነው። በዚህ ሂደት ግን ብዙ ወዳጆች አሉት። ጠላት የለውም፣ ከህዝብ ጋር ምንም ጠላት የለውም። በነገራችን ላይ ዜጋ አንድ ነገር መናገር እፈልጋለሁ። የአማራን አርሶ አደር፣ የኦሮሞን አርሶ አደር፣ የትግራይን አርሶ አደር፣ የሶማሌና የሌሎችንም አርሶ አደር በአንድ አዳራሽ ቁጭ አድርጎ እንዲነጋገሩ፣ እንዲወያዩ፣ እንዲጫወቱ ቢደረጉና ይሄ የተማረውን አካል ፊደል ቀመሱን ደግሞ በሌላ አዳራሽ ብናስቀምጣቸው እነዚህ ከአርሶ አደሩ የመጡት የሚነጋገሩት ግልጽ ነው። ዝናቡ ዘነበ ወይ? ልጆቹ ሰላም ናቸው ወይ? ጤናቸው እንዴት ነው? አገር አማን ነው ወይ? ጥጋብ ነው ወይ ነው የሚሉት። ይሄኛው ግን የፖለቲካ ሴራ የሚሰራው ግን ፊደል ቀመሱ ነው። እንዲህ ተጨቁነን እንዲህ ተብሎ ቅድም ያልኳቸውን የፖለቲካ ሴራ የሚሰራው በተለይ ይሄ ፊደል ቀመሱ ስለሆነ የአማራ ሊቃን የሚባሉት የአማራ አደረጃጀቶች፣ የአማራ የፖለቲካ ማህበራት በትልቁ ትግላቸውን ከህዝባቸው ጋር ማድረግ አለባቸው፣ ከወዳጆቻቸው ጋር ብዬ አስባለሁ። ስለዚህ የኢትዮጵያው ትልቁ ችግር በተለይ አማራን በተመለከተ አማራ ጠልና የሴራ ፖለቲካ ነው። ሁሉም የሚደረጉ ነገሮች ከሴራና ከአማራ ጠል ፖለቲካ ሊያያዙ እንደሚችሉ ህዝቡ መንቃት አለበት። በምንም መንገድ አንድ ክስተት ሲፈጠር ያንን ሌሎች እንዳይጠቀሙበት በጥበብ ማለፍ መቻል አለበት ብዬ አስባለሁ። አቶ ዘፋኔ አለሙ እዚህ ስቱዲዮ መጥተው እንግዲህ ከወቅታዊ ጉዳይ ጋር ለሰጡን ማብራሪያ በጣም ነው የማመሰግነው። ተመልካቾቻችን፣ የዕለቱ ውይይታችን ይህንን ይመስል ነበር። እንግዲህ አቶ ዘፋኔ አለሙ ጠበቃና የህግ አማካሪ ናቸው። ከወቅታዊ ጉዳይ ጋር በተያያዘ እንግዲህ ጠለቅ ያለ ውይይት አድርገናል። ውይይቱን በመምራት ገነት አስማማው አብሬያችሁ ነበርኩኝ። መልካም ቆይታ ከቀሪ የአስራት ፕሮግራሞች ጋር።